በአዲስ አመት ከጉጉት ምን እንጠብቀ? እንኳን አደረሳችሁ ለአዲስ አመት። የሚሰሩት ነገሮች አዲያ በባ አይመስል ከዲያስፖራዎች ይመጣሉ ናምን ተብሎ ከተማው እንዳለ አሁን እንደተደረገው ቀለም ሲቀባው ነው። በእናንተ ጊዜ ያን ያህል ብዙ ዲስትራክሽን ያልነበረበት ጊዜ ሊኖር ይችላል። መንግስት ቀይረናል። ማልቲፕል ታይምስ ቶልድነው እሱጥሩ ጥያቄ። አመቱ ይጀምራል ሰኒ ላይ መድረስ ነው ፕላኔ። ተሳ መጻፋን ይባለው ነው ማነኝ? ወጡ መጥጣ ታቆማሉ ካልከ በዚህ አመት መቃም ሳትቆም እየመረቀን ከማታ ሳትሰብር አትኛ። እኔ ደስ አይለኝ ባይ ዘይ ባል ጊዜ ተሰብስቦ ሰው ቲቪ ሳይ ምናም አሁን ምን ያህል እንደሆነ ዶሮ ግን ሽንኩርት ስለሆነ ዋን ነው ዶሮ ባይገባ በደንብ ከተቆላላ ችግር እንጂ ዝም ብለ ሰላም ፍጠን ብለ ፕላን ዳታረክ ለመንግስት እንዴ ሲተች ወይ ዮና ሐሳብ ሲሰጥ ተች ሳይሆን freedom ተሰምቶን ማናወራው ለምንድን ነው ለምንቀጠቀጥ ነው አው አይ illusion ነው አንተ ዲ ጉጉት ኢንተርቴይንመንት ነው በያላስብ ያንተ አይዲያል ባል አስተላልፍ እንዴት ነው አጣነው አዲስ አንተ 2 3 የፈጋ መሰላል ብላ አስብ እኔ ጣለው ኢንፍሉዌንስ ያረጋል ማለት ነው ጨፍኑ የምርሽን አ ታው ተሽሶ እናመሰግናለን ወደ ሙዚቃ እንሄዳለን መጀመሪያ ግን ማስተዋወቂያን ሰማለን አንሆ ወደ ቤቶ ሲሄዱ እንቅልፍ ምናምን አስቸግሮታል አድራሻ ለስፖንሰሮቻችን ማስተዋቂያ ቴክኒሻናችን ይታየናል እና አጥተን አይ ኢትስ አ ናይት ሾው ጋር ባይሆን ኤክሳይትድ አይደለም በጣም ካልም ሆነ ነው ታውቃለህ ግን ያው ማስተዋቂያ እኮ ናይት ሆነ ቀን ሆነ አረ ተመር ይመረጣል አዎ እኔ እመርጣለሁ ሆስት ሆነ አንተ ሆስት ሆነ ግን አንተ አስቡ በቃ ሆነ በቃ ለስለስ ያለ እንትን ሾው አድርጋ አንተ ጃዝ ምናምን እያሰማ ሙዚቃ እንዴት ነው እንደዚህ የሚያስደነግጥ ቆሌ የሚገፍ ማስተዋቂያ መጥከፍቶ ነው አይደለም ማስተዋቂያ አዎ ገባኝ ግን አይ ጌት ኢት ግን at the same time ደግሞ ማስተዋቂያ የሚሰሩ ሰዎች ስፔሻሊ አንድ ማስተዋቂያ ሰርተው በቃ በታይም ስሎት መርጠው ምናምን ነው ሜቢ የሚመርጡት ስሎት ኤክሳይትድ ከሆነ እንት ላይ ይችላል አዎ ሜቢ they should have multiple ማስተዋቂያዎች ስፔሻሊ ቀኑ ሙሉ የሚሰሙ ብራንዶች ከሆነ እና it's cost ያ ድምጻቸውን ቶናቸውን ይያለያዩ አይ ረጋ ያለ ማስተዋቂያና ኤክሳይትድ ሃይፕ ዳፕ ሆነ እዛ ጋር ለማስቀመጥ አይችልም አይ እነሆ ማለት የሆነ እንትን ሞክራለን የሆነ ጌምን ሞክራለን ወስት ጌም ወረቀትና ስክሪፕቶ እናዘጋጅ ከመቀመጣችን በፊት ወረቀትና ስክሪፕቶ እኔ አለ የለም አምጣ እዛ ስር ወረቀት የዳግምን አጀንዳ አምጣው የሚቀደድ አጀንዳ ነው አይጣፋም ቢቀደድ ፒች አንቲ እኮ ታሪክ እኮ ነው በሰው ስንት ነገር እንዳለው ጂሰስ ክራይስት ስንት ፕሮጀክቶች ዲዛይን እንደተደረጉበት ናቲ ደብተር ነው ከታች ሁሉንም አንሰ አዎ እሱ የታች አይ እሱን አምጣው እንዶ እሱንም አንጣው እሺ በቃ አይ እሱን አምጣው እንዶ እሱም አለ እዚህ ስክሪፕቱ ይዘውና ግን ስልክ አለን እኮ በዚህ ዘመን ስክሪፕቱ ተጠቀሙ ምትይና አንቺ ምን እንደ ኔቸር ኮኔክት ማድረግ አለባችሁ ባለፈው አንድ ፔጅ አመመኝ ነው ምን ጽፍ እንደዚህ እኮ ወደዚህ በሎ አሱ መጀመር ብዙ ነገር አለ ቆይ እንጂ ብዙ ነገር አሉ ደግሞ እንደሚነበብ ጽሁፍ እንዳለው ሰው ጥሩ ሐሳብ ሲኖር እኮ ጽሁፍ አይነበብም ይባላል ዳግም ጥሩ መጥፎ ሐሳብ ሲኖር ጽሁፍ አይነበብም የሐሳብ ችግር አይደለም እጅ ጽሁፍ እንካ እጩ እስክርቢቶስ ታኛ ነው ነው መልሻል ሰከንድ ያ ናቲ እስክርቢቶ ፈልግ በዛ አካባቢ አጩን ሳይለንት አርጉ ዳግም እባክህ አንተ ስልክ ነው ብዙ ጊዜ የሚረብሽው what when when but I'm a lot of times ቀድመ ልክ እንትን ሳይል I can pick like በጣም ብዙ ሞመንቶች more than like 20 30 ሞመንቶች ዳግም ደግሞ እነ ተስል ከላይ እንደዚህ ታረጋለህ ብዙ ጊዜ አው ምንድነው በአዲስ አመት ማስተካከል ያለበት ካለብ ነገሮች ባክራ አው እኔ አንዳንዴ ዞን አውት አረጋለሁ ለምንድን ነው ይሄ ከልም ያው ሚዲያ ላይ መሰጣት ከልም የሚመጣ ነገር ነው at least fake it fake it አንተ እየተነገረው ማለት ነው ካሜራ ከቱን ደዛነ በራክ አጠገቡ ቁጭ አንተ ዝም ብሎ ባክግራውንድ የሆነ ለግነቱ እኛ ካሜራ አይደለም አዎ አይደለም አዎ it's okay
Anyway. Yeah, fake mara kabar nu ninja. You know and andeko hule active litonya tchi. I know entim malet allebish manam. Gini kabdal ninja. Eshi mokrallo gin ba adis wabet. Fake entim mara. Adim ndisu padlam antako yellehem ko nu. Allo, yes, I'm on my own. Fake me, Taragal, fake me, Taraconum, and the Kamalo. Like, you might as well zone out. Exactly. I'm a little bit of a question. Allo, I'm astonishing. Yandan done conversation, astosalo. You may say, I'll boast like some told you on which I'll get like so. I get your conversation to Lamal Su, and I'm like attentive number. Oh, that's just a personality. You know, the Buzus has camera like I'm a tadamim at Tadunch. And I'm the bringer, the Lalu Rasin Rasunut Saragal. Ow. Mhm. So, ignore Maragishan and this is a couple. How's the Queen of Yan in your rach? Allah, you atom. I'll tell you. See, I think any movie mistake. Like you know, yeah, conversation type patch and measure me until Salaman, like the IQ is the Gaston Ram Salon. It's just topicus chanachu in Maratana. Mid conversation like. Because he came like and then thought which trigger it regarded because like that conversation was you know way I'm looking for curious on Kubet Nagarino or way on a TIK and a story in charge in Kalatius because I was lost here Queen Ram because I moment to lie I might lose maybe like 30 seconds man. You know, no, yeah, I got to was more like Salasa Arba de Kagan Salasa Yemir Arba Hamsa Casu let her man not do that. Like you know, you are an guest, Kaza. I already have a question in mind. Kaza, topicu, hero, whether you last which are going to get it yet? Come on, Mansatu Ziga. Whether in Degana or do Halaman and the Snotarikun Naman, some rasu, I'm Kaza, Sutiaki, Lila Yakitas about later about Gonasa Degas at Yakitas at Yakio Lamastos. Mid conversation. And yeah. Then you look for the question. I didn't ever get the message to take because it would be gate as of now. Yes, you still have to conversation on maintain the magic. In the moment, message and then it already starts of you. Guest is an answer. Okay, in guest, does the Annegar in our own shall be yes of Kutnegar, Shingle at you, Stalena. Kaza, the guest to me and the Yakushman and the Likum, which now, you know, there's a guy to name it to now just Royal and Negar in the settle. Zimato something different. Cone, yes, I might lose interest. Kazavaka, you know, I see what you mean. Which we use and be some allogy, engage a larga machinatum, a rocho and a dinner grunyarele, and the guest to show, but I'm overwhelmed, Lunichalu, and I'm the rest of my grandma. Here we are, Kabarno. I'm looking at each other. Kabarno. But myself, and then the confrontation, you know. You know, Sauli Lanagar, Negarish, Anchil Lanagar, Dagmish, Dagmish, said Taki, we may yes, a show cone and the Yaki, my middle scalpel legger. When I interrogate my dragon, so when the museum Tatan, you know, and Malak and Amphelic, you know. Interrogation. You are chewing the Zimna mallet, that's not nice. You know, Gaston was coming to dress Nesubafel with Melku. ራሳቸውን ያስተዋውቁ ከዛ ውጪ ግን እኛ ማንሳት የምንችለውን ቶፒክ እናንሳ ነው እንጂ የሆነ ኤክስፖዝ ለማድረግ እናን አይደለም ሶ ያስተዋውቃል የሆነ እየሸሸሽ ከሆነ የሆነ ጌስት የሆነ ጥያቄ እየሸሸ ከሆነ በቃ ይክንተል ከዛ በቃ you just have to you know play with them አባሉ ፓርት ሶ እንዴት ነው እዚህ ጋር የመጣ ነው እኔን ቲክቶክ ላይ አንተ ማየት ፈልጋለሁ እንዴ ቲክቶክ ላይ ሰር አንድ ነው ግን we have to start እንኳን አደረሳችሁ ብለን I think I'm going to go to the house. What?
what በአዲሱ አመት ማንላችሁ ነገሮች ማከለ ይሄን እንደክተት ለምን ያው ኢትዮጵያ ፕሮዳክቶችን ማበረታታት አለብን ማበረታታት እንዳለብን ሁሉ ደግሞ አይገር ነገርም አለብን አው ግን ፊኒሺንጉ ሺቲ ከሆነ ኢትዮጵያ ብራንድ ነው የሚለውን ነገር አታ ያንን ሪሌሽንሺፕ እናቆመው ነው ላይክ ሜንታሊ እንበጥሰው እሺ አሁን ለክ የሆነ ነገር ፊኒሺንጉ ሆሮ ብሎ ነው ስቴ ايه ميدين ايثيوبيا نو دي كامن ليه مدن نو ميدين يتنبل بيكوز ات از دو وونت تو وي نو فيند ان اي اونت سلونا كو نو اونت ما نو اونت دي ديتيل ماتر مي ارغا يمسلجي تشاينا ام تسرتو ليون يشلال اي فور ذات ماتر غين ياو بتشيپ ميگزو ميسرو نغروچ ديتيلاچو يعني ال ماتر يارغال بييم علاسب يا اوف كورس غين ابزانيو نغر دي ايثيوبيا تسرو نغروچ فروم ماي اكسبيرينس اسبيشالي اندزي በትናንሽ ነገሮች የሚሰሩት ቶሎ ተሰራርቶ እንዲወጡ ነው እንጂ የሚፈልገው ዲቴላቸው እንትን እንዲል አይፈልግም ከዛ አንፃር ነው ማስ ፕሮዳክሽንም ስለሆነ የምትሸጠው ብዙ በሸጠ ነው ግን አይ ወንደር አሁን እኔ 300 ብር ነው የገዛሁት 300 ብር እኔ እንጃ ለመስራት 300 ብር ያወጣል ብዬ አላስብም ምክንያቱም this could be የሆነ ከሌላ ነገር ላይ የተቆራረጡ እንትኖች ሊሆኑ ይችላሉና አሁን በማስ ደሞ ፕሮዲውስ ተታደርገው ግን ምን ያህል ሊንክ ነው ያለው እዚ ይሄኛው እዚ ሱቅ ስድስት ድረስ ምን ያህል ጃምፕ አለው ምን ያህል ፕሮግዚ ፕሮፊት ማርጅን አለው ምን ያህል ግዜ ታክስ ይመጣል የምን ታክስ እዚ የሚሰራ ኢንካም ታክስ ነው ሁሉም ሰው ለክ የሆነ ሰው ኢንካም ገዝቼ ወደ ላይኛው ሳካፋፍለው መሃል ላይ ታክስ ምናምን አስቶ ማይ ቀርም የተለመደ ነገር ነው ግን እንደዛም ሆኖ እሱ ነው ዋጋውን ይወስዳል ነው አሁን ለምሳሌ ለክ የሆነ ከፕሮዳክሽን ቀጥታ ማርኬት ከሆነ እየመጣ ያለው ሜቢ ፕሮዳክሽን ኮስቱ ሃይ ነው ወይ ማርጅናቸው ሃይ ነው ከቆና አንድ ግለሰብ አይ እኔ ግን ማርጅናቸው ሃይ ይመስለኛል እነዚህ ቃዎች እኔም በማስ የሚሰሩ ይመስለኛል ሊሆነ ቦታ ላይ እኮ በማስም ቢሰሩ በጣም ብዙ ይመረታል ከዛ ግን ዲስትሪቢዩሽን ኔትወርኩ ያስወድደዋል አውቀው ሲወጣ ፕሮባብሊ 40 ብር ወይ 30 ብር ነው ነው ከካምፓኒው ከዛ ዞሮ ዞሮ ሲደርስ ተበትኖ ጫፍ ጋር ሲደርስ 300 ብር ድረስ ከዚህ ሁሉም ቦታ ነው ያለው ቃይ ተወከነ ለክ ዘ ሆል ሲቲ ነው ያለው ያ ቢዝነስ ወንጫ ነው ቀድመን ብናስብ ኑሮ ኔክስት ኢየር ያ አይ ኤቭሪ ኢየር ዩኖራል ፕሮባብሊ እንደዛ ነገር ስሙ ይኖራል ያው ይገናም ሲደርስ ሌሎች ባላቶችም ሲደርሱ ምናምን ምናምን አዎ ከላስት ኢየር ተረፉ ይቀመጣል እዛ ያመጣው ምሽታል እንደገና እሺ ምንድነው አዲስ አመት ነው ዛሬ እንኳን አደረሳችሁ ለአዲስ አመት እንበል ተባብለን ነበር ፖዛ አንተ ግን እኔ በፊት ማለት ሲሪየስ ሲ እንትን ምንድነው ቲቪ ላይ ምናምን የባል ፕሮግራም ቀድሞ የሚቀርጽ አይመስለኝም ነበር የዛን ልት ላይቭ ላይቭ ነበር ይወስኝ አይ ፊልድ ቢትሬድ ልክ ሳቅ ዝም ብለው ያሽቃብጡ ነው ያ የባል ቀን ሳይሆን ዝም ብለው አዝማል ያው ትላልቅ ሰዎች ሰብስበው ምናምን ምናምን ሰብስበው አዎ ስታፍ ኮስፕሌ ግን ታፍ ነው ለት ያገር ሙሉ አዳራሽ ሰው ሙሉ አዳራሽ ማለት ነው ታሪ ላይ ከኒቪ ቁጣጣሽ አዎ ኦር ኢትስ ላይክ ገና ኦር ዋቴቨር ባል ሙስሊም ባሏቶች ማለት ግን የገና ጊዜ ላይ ቀድሞ ከሆነ የሚቀርጹት ምግቡን ምንድነው የሚያረጉት ይሰራሉም ይሰራሉ if you have noticed ያው ዳቦ ብቻ ነው የሚቆረሰው ነው ሚጾሙ ሰዎች ምናምን አይበሉ ያዩሽሊ ዳቦ ብቻ ነው የሚቆረሰው ምን የሆነ ድግስ ያለበት ኢቨንት ሆነ አለ ማለትም እዚህ ቲቪ ላይ እኮ ዶሮ ወጥ መስራት ምናምን እንትን ነበር ውድድር ነበር እሱ ምንድነው አይጾም ወይ ማይጾም ሰዎች ናቸው ወይ ነው የሚቀረጸው ምናምን ከመጓት በፊት አይ መስሊ ገና ጾሙ ሳይገባው ነው ከባድ የማይጾሙ ሰዎች ይሉ እንዴ ምንድን አሉ ይችላሉ እሱ አይቅመሱት እንጂ ደሞ ምንድን ግን መቆንሳው ወይ አበልብ ነው እ መቆንሳቸው አይቀርም I doubt it. እሺ መቀሰይ ጋር አሁን ለማንኛውም እንኳን አደረሳችሁ እኔ ብያለሁ እናንተ በሉና እንኳን ለአዲስ አመት በሰላምና በጤና አደረሳችሁ እንኳን አብራ አደረሰ 17 ነው እንዴ ቀዲ 2017 ሚሊኒየም ከነበረ 17 አመት ሞላው that's ረስቻለሁ እኔ ሚሊኒየም long time like just try to imagine ሚሊኒየም ጊዜ ነበረው time ማለት እኔ ቃት እዚህ ለኛ ሽር ጉድ የተባለ ለሚሊኒየሙ ከዲያስፖራዎች ይመጣሉ ናምን ተብሎ ከተማው እንዳለ አሁን እንደተደረገው ቀለም ሲቀባው ነው ነበር ማለት ያ ለውነዛውፎች ተሰላይሉ ምን እንደዚህ ባን ዛፎቹ ናምን እንደዚህ እኔ በቲቪ ነው እዚህ ሚሊኒየም የሚበሩት እኔ አልደበርኩም ሁላ እዚህ ስለዚህ ከተማውስ ምን እየተከየደ እንደነበር አላቅ it was crazy ግን ከዛ በኋላ በስማ አምተታ በጣም ብዙ መጣ እንደ ሀገር እንደ ግለሰብ
It's been so so long. በቢሊኒየም ራሰል እንደገለሰ ታይ ነበር እዛኔ አላየም ነበር እንደገለሰ በጣም አንተ Jesus Christ. That's a long time. ምን ምንድን ነው የተደረገው within the last 17 years? መንግስት ቀይረናል multiple times. በጣም ብዙ ጦርነቶች አልፈዋል እና 2017ን እንዴት ነው መቀጠል እንፈልገው ደሞ as are we going to go the same way ከዛሬ መጣንበትን እናም probably እንዴት ማስተካከል እንችላለን አላቅ ጋላ ሮብኒ ከራሴ ጋር ሮሮ አንድ ቀን አዲስ አመት ሪዞሉሽን እናም ብዙ እንትን ትላላችሁ በዚህ አመት ሊኖርኝ ይችላል አላቅም ከዛሬ ኖሮኝ አያውቅም ግን ለምዶ ኖሮህ የማያውቅ What's the point? What do you mean? We want a grand plan in the masakat mengeruchu nachu inji every year at this plan share ru inichilalu. Yeah. There is and tilik plan 2017 mone 2018 ketteralle. Eski sakka dress blesh ni. Yeah, plan no. All this that plan no. Bezi amet lemdo mikayero tadie. No ay shitamari responsibility ochin mikichilalu milon neger no. Plan staregku responsibilityochen alle plan metaregalo lemsali nini ne marek felgalo or anything beyond lezan leza task halafinet yosedkeno kazis kazari dress in your life makanawunachwal bele yasabkacho negoroch nessu la yesara nebere gin ahun this year maybe tejemari ha responsibilityochen lemosed ready maybe yasaballo kazi yone bemin zerfno gin tejemari responsibility mosed mitfelego personally no with business wise no yeah both way what to mean guys business wise personally the told no maybe spiritually the told no is otro tiyaki yeah maybe next year let's just assume siar kebot let's just assume siar taf taf belu sitwich intrun gamir neberab bewal yetetarahabet gamir neberab yetinyo don't mention the name no we don't do that እናንተስ እንደም ታቀዱት ወይስ ቅሌላችሁ ነው ወይ እንትን ለመልሰና ማለት ወደ ሪዞሉሽን ወደ ተባለው ነገር ማለት ነው አብዛኛው ጊዜ አዲስ አመት ሲመጣ ያ ላይክ አሁን በዚህ አመት ሮብ ነው የሚሆነው አይደለ ቀጣይ ቀን ነው ከቀንም ይለየው ነገር የለም ልዩነቱ አዲስ አመት አመረት እንትን ይባላል ነው ግን ያ በዛም ልኩ ነው ብዙ ፕላን ይደረጋል ምናምን ነገር ሶ አንዳንዱ ሰው እንዳልከው በግራንድ እንትን የሚመራ ሰው ሊኖር ይችላል አንድ አላማ አለኝ እነዛን ስሞል ስቴፖች ወስዳለሁ ሚላለ ለሌላው ሰው ደግሞ ያንን ካፋፍሎ just በዚህ አመት ይሄን አኮምፕሊሽ አረጋለሁ ሚላለ ሶ ዩኒቨርሲቲ ተማሪ ነበራችሁ በሚለው መጠን ያን የነበረው ድባብ እንዴት ነበር ባህል ላይ ሲመጣ ምን እንደነበር ፕላናችሁም የሆነው እንዴት ነበር ኤክስኪዩት የምታረጉት ከደምስቲ ግቢ ያለው የለማስተውት እየሞከርኩ እንጃ ባል ሲመጣ ግቢ ይቀመጣለው ቤት ሄዳለው የሚለው አዲስ አመት ዩዥሊ ቤት ነ ከዚ ክረምት ግቢ ስለማትቆየ አዲስ አመትን ዩዥሊ ቤት ከዛ በኋላ ነው የሆነ ትንሽ አንድ ሁለት አመት በኋላ ነው ግቢ የምንመጣው ምናልባት መስቀል እናቱ ብር ነበር ያ ከዚ ሆነ ልክ አዲስ አመት ስትገባ ዩኒቨርሲቲ ተማሪ ስትሆኝ ምን አይነት ፕላኖች እና ምን አይነት ጉሎች ይኖርሻሉ ይለያል ስራ ላይ ስትሆንና ተማሪ ስትሆን ያለው እንትን ይለያል ሶዛ ላይ የነበረው ምን አይነት ነበር ምን አይነት ጎሎች ነው የነበረው የነበራችሁ honestly ምንም ማቀረው ነገር አልነበረ ቃመቱ ይጀምራል ሰኒ ላይ መድረስ ነው ፕላኔ ይሆናል አይደል ወርተር ላይ መድረስ ነው ብሬክሽ ነው ከተ ከዛ throughout that ግን የሆነ I don't have a specific negotiation ni naregallo bige sihon gin mengel lay seed wem throughout the year seed miagetting wen opportunities in my life what it made them felig wede za directionoch yostunyallo wese yostunyem no miro mawq mfelig so campus yallo usually beka campus yallen ullachinem sile entrepreneurship sile startup nam betam buzu neger nay neber nam na you wanted to ana company መስራት ምናምን ነበር እቅራችን so እሱን እሱ ለማድረግ ምንድን ነው ያስፈልገው in a group መስራት መቻል አለብን አሁን እሱን ነው እኔ በዚህ አመት 3 የግሩፕ ፕሮጀክት ጨርሳለሁ ይያር ለሚሄደው just በቃ ግቢ ገባለሁ ከብሩክ ጋር ይወራ ኦይ ወና ሳባልኝ this እንሞክረው ባባልና ቁንቁጭ ብለን የሆነ 2 weeks በቃ በዚህ በዛ ብለን maybe አይሆንም maybe ይሆናል ለሆነ ነገር እንሞክራለን we move on maybe ከዛ ከሌላ ሰው ጋር ደሞ ሰውራ ሌላ ነገር አፕል ያደርግ ይችላል ግን for that general goal
የሚያስኬዱ መንገዶች የመሰሉኝ ነገሮች ይከተላሉ። አዘር ዘንታስ ግን አይ ዶንት ሃቭ ዩነ ማሪ ለንዲ ቲክ ቲክ የሚደረጉ ነገሮችን አስቀምጪ አይ ቲንክ የተለያዩ ሰዎች አሉ ላይክ ፐርሰናሊቲ ላይ እንደዛ በቃ ቲክ ቲክ አድርገው የሚመቻቸው ሰዎች አሉ። ባለ እነሱ ማይ ወርክ እንደውም እንደሱ አይነት ሰዎች ናቸው ሪዞሉሽን ምናምን ይያሉ እንትን የሚሉት ግን ከሰዎች ብቻ ሳይሆን አይ ቲንክ ከጊዜው አንጻር ይመስለኛል ሜቢ በእናንተ ጊዜ ያን ያህል ብዙ ዲስትራክሽን ያልነበረበት ጊዜ ሊኖር ይችላል። በና አንቺ ስንት አመታችን ነው? ምን እድም የጥራውን የሰሰልሙት ቀብሩን አይተናል ቲቪ ላይ አሁን እኮ ነው ምንድን ያለበረው ዲስትራክሽን። ባይ ዘ ዌይ ዩኒቨርሲቲ ውስጥ ዲስትራክሽን ልፈልግ ካልሽ በጣም ብዙ ዲስትራክሽን ያለው በጣም ብዙ ላይክ ቁጭሎ ማውራት ራሱ ዲስትራክሽን ነው። ተሰብስቦ ጌም ይጫወቱ አሉ ቲቪ ሾውስ አሉ ክለብ የሚሳተፉ ልጆች አሉ ኳስ የሚጫወቱ ሰዎች አሉ የሚጠጡ የሚቅሙ ሰዎች አሉ ዩኖ ዲስትራክሽን በጣም ብዙ ነው። ደግሞ ዩኒቨርሲቲ አካባቢዎች እንደዚህ አይነት ነገር ያጨቀኑ ፑል ምናምን ዩኖ አረ በጣም ብዙ ነው ዲስትራክሽንም አለ። ግን ምን ለማለፍ ፈልገሽ ሐሳብሽ ጨርሺ። ዲስትራክሽን ኢን ዘ ሰንስ አሁን ለምሳሌ ብዙ ጊዜ እንደ ዲስትራክሽን የሚታየው ይሄ ሚዲያው ዓለም አለ አይደለ? ያን ያህል የጠነከረበት ጊዜ አልነበረም። ሪሌቲቭሊ ሰላም ነው አይደለ? ሰላማዊ የነበረበት ነው የሆነ ብታይ ራሱ የሆነ ካጠገብ ያለው አንተ ብሩክን አይተህ ነው ለሆነ ነገር ሞቲቬትድ ልትሆን የምትችለው። አይ ሚን አይ ቲንክ ኢንተርኔት ትንሽ ጠበብ ያለ ነበር ሰርክል 6 ወር ኢንተርኔት አልነበረ ነው ለምሳሌ። አዎ የሆነ ጊዜ እንደዛ የነበረበት ጊዜ ስለነበረ አሁን ላይ ግን ሳትፈልግ ራሱ ወደዛ ሄ ወደ ቲክ ወደ የሚያረጋው እንትን እንድትገፋ ትደረጋለህ። በጣም ብዙ ኮንተንት ስላለ አራውንድ ዳት አለ በጣም ብዙ እንትን አለ ሄም ዶ ዲጂታል ፕላነርስም በለው ኤኒ ደብተሮች ሊትል ያዩ ነበር አይደለ? እንደዛ አይነቶች አሉ ምናምን ሶ እነዛ ስላሉ ሳትፈልግ ራሱ ወደዛ መንገድ ትንሽ ፑሽ ሊያረግ ይችላል። ሜቢ ይሄን ለሞክረው ለኔ ይሄ ሊሰራ ሊሆን ይችላል የሚለውን ሶ አሁን በዛ ሳይድ ብዙ አለ። ብዙ ሰው ጥቅሙ ምንድነው ሄ ቲክ የሚደረግ ነገር መኖሩ ጥቅሙ ምንድነው አለ። የእናንተ ደግሞ ላይክ ይሄ ጀነራል ጎል ብቻ ይዞ ወደዛ ሙቭ ማድረግን ደግሞ በእናንተ ፐርስፔክቲቭ ለመረዳት ነው what's like ጥቅሙ እንዴት ነው ሙቭ የምታረገው? ዩ ቲክ ሙክራ ታቅም ቲክ ማድረግ በጣም ብዙ ጊዜ I failed so many times. It's just but I'm pressure no. ለማ ይሆነ ሰው በቃ ይሆነ ግን እንዴት ነው መስመርህን ማስተው እኮ ነው ችግሩ። ምን መሰለሽ ለኔ ፐርሰናሊ ለምሳሌ የሆነ ሎክ ያረጋል መስራት ያለብኝ ነገር ለምሳሌ እንዳልኩሽ ለካመቱ ሲጀምር 3 ፕሮጀክት ነው ሰራለው ብዬ ከነበረ ግን በቃ አንድ ትልቅ ፕሮጀክት ላይ አመቱ ሙሉ ከፈጀው that means I failed. ቲክስ ላላረከው ማለት ነው። አይ ዶንት ቲንክ እሱን እኮ አይደለም የሚለው ላይክ 3 ነገር አለ ማለት በዛ መስመር መሄድህን ለማሳየት እኮ ነው አይደል? ለምሳሌ አንተ 3 እዚህ ላይ ሪሌትድ የሆኑ ሰብጀክቶች ላይ ፕሮጀክት ሰራለው ካልክ እና አንዱ ይሄን ያህል ጊዜ ከወሰደብህ አይ ቲንክ ዳትስ ጉድ ስቲል እዛ መስመር ውስጥ ነህ። ከመስመር አለመውጣትን ቼክ ለማድረግ ነው። ያ ግን አይ ቲንክ ዳትስ ዘ ፖይንት። ከመስመር አለመውጣቴ በሁለቱም መንገድ ሜንቴን ማድረገው ያው ቲክ ማድረገውም ሰው ስላለ ማለት ነው። ጭራሽ አንዱንም ፕሮጀክት ማይሰራ ሰው ግን የሆነ even my planning skill horrible እንደሆነ ነው የምረዳው። ከዛ በኋላ 3 ነገር ሰራለሁ ብዬ እንዴት አንዱን ብቻ መስራት ቻልኩኝ? እና I just want to escape that pressure of የሆነ ይህን ያህል ነገር ማድረግ አለብህ የሚለውን እና የሆነ ቫሊዩ ማድረገውን ነገር እንዴት ሜዥር እንደማደርገው እሱ ነው ከባዱ ፓርት። አሁን እዚህኛው ላይ ዲስአድቫንቴጁ ሜዥር ማድረጉ ከባድ ነው ኦን ማይ ሳይድ። አሁን አንደኛው ፕሮጀክት ስኬሉ ትልቅ ስለነበረ ነው ወይስ is it because of other problems ሳይሳካ ይቀረው እና ሚሊዮን ነገር አናላይዝ ማድረግ አለብኝ። የዛኛው ላይ አስገድደኛል ቼክ እንዳደርግ because 3 ቢስ ጀምር ስለነበረ I have to check እነዚህ ነገሮች ምን እንደነበሩ። እዚህኛው ላይ አስገድደኝም ቼክ ማድረግ ግን ደግሞ it gives me the freedom to do you know like አሁን 3 ፕሮጀክቶች ስፔሲፊክ ቶፒክ ላይ ከነበሩ ወደ አዲስ ቶፒክ መጓዝ ብፈልግ እነዚህን ሳልጨርስ ብዙ ጊዜ ሀፕን ያደርጋል አይደል? የሆነ ፌሊየር ፊሊንግ ይሰማቸዋል ሰዎች የሆነ ነገር አስቀምጠው ያንን ኮምፕሊት ያደርጉ ሌላ ሊስት ይጀምራሉ። እዛኛው ላይ ሊስት ላይ ኮምፕሊት ያደርጉ ሌላ ሊስት ይጀምራሉ እና ያንን ፕሬሸር ስኬፕ ለማድረግ ይመስለኛል በዋናነት አድቫንቴጁ እና ዩ ፍሪ ቱ ዱ ዩ ኖ
ስዊች ማድረግ ትችላለህ ቶሎ ቶሎ? አዎ ቶሎ ቶሎ ስዊች ማድረግ ትችላለህ። ስፔሻሊ ኢፍ የሆነ የምትፈልገውን ነገር ሳትገኝ ቀርተህ ከነበረ ማለት ነው፣ እየፈለግ ከነበረ ብዙ ኢና ወይ ጥሩ ነገር ሊሆን ይችላል። አዘ ስቱደንት ነው ምሬን እኮ የምትፈልገው የሆነ በቃ ይሄ ነው ለእኔ የሚያስፈልገኝ አሁን ብለህ የምታስብ ከሆነ ያን እዛ ነገር ላይ ብቻ ፎከስ አድርገህ ያን ጎል መምታት ወይም አቺቭ ማድረግ ኢትስ ጉድ ቲንግ። ለአንዳንድ ሰው ደግሞ ኦኬ ይህንን ነው ማድረግ የምፈልገው ይህን ባረግ በዚህ አመት ሴ ለምሳሌ አንድ ፕሮጀክት ላይ መስራት ከነበረ በቃ ይህን ፕሮጀክት መጨረስ አለብኝ ከሆነ ግን ፕሮጀክቱ ስፔሲፊክሊ ምን እንደሆነ ዲቴል ስትሰሪው ያው ብሬክዳውን እያወጣሽ ነው ምትሰሪው። ኦብቪየስሊ ዝም ብለሽ ፕሮጀክት ሰራለሁ ብቻ ስላለሽ ዝም ብለሽ አትሰሪም። ሶ ትሩ ዞስ ስቴፕስ ኢትስ ኢዚ ቱ ስዊች ነገሮችን ለመቀያየር። ለምሳሌ ብሬክዳውን ስታደርጊው እያየሽ ኦ ይሄ ነገር አይሆንም እንዴ ብለሽ ዩ ካን ስዊች። ሁለት ሶስት ነገሮች ግን ካስቀመጥሽ አንዱን ቢሲልሽ ወደ አንደኛው ነው የምትሄጂው፣ አንዱን ቢሲልሽ ወደ አንደኛው ልትሄጂ ትችያለሽ። እንደዛ ከሆነ አላቅም ምን ብሎ ፕላን እንደሚያደርጉ። ከዚህ በፊት እኔ የሞከርኳቸው ፕላን ለማድረግ የሞከርኳቸው ከሳምንት አላለፉም ታይክ እንደዚህ ያደርጋለሁ ምናምን 60 መጽሐፍ አነባለሁ ምናምን ማነኝ ሪሊስቲክ የሆነ ፕላን እንቀርለው ሪሊስቲክ ባይ ዘ ዌይ ኢትስ ፖሲብል 60 መጽሐፍ ማንበብ በሳምንት ለአመቱ ትራውት ግን ኢቭን ኢት ከባር ዩ ሃቭ ቱ አቨሬጅ አት ሊስት አ ቡክ ፐር ዊክ አንድ መጽሐፍ በሳምንት ኢማጂን። እኔ የምፈልገው መጽሐፍ ሁላ ለማንበብ የምፈልገው መጽሐፍ ሁላ ስፈልግ ሳምንት ሊፈጅብኝ ይችላል ስትመርጪ ምናምን እና maybe it's the way on እንደዚ አይነት አንተ እኔም አንተም ልምድ የለንም ምናልባት የአመታዊ ቲክ ቢደረጉ ወይም ሰንት ሊስት ተደረጉ እንትኖችን ምንድነው ማውጣት። እኔ አረግ ነበር ቲክ ታረጊ ነው ቲክ አረግ ነበር ግን at the end of የአመቱ መጨረሻ ላይ ቲክ አረጋቸዋለሁ ብዬ ያስቀመጥኳቸው ነገርና አክቹሊ ያረኳቸው ነገሮች ተቃራኒ ሆኑብኝ። ለአንድ አመት ነው ወይስ ኖ ለክ በቃ አሁን ለምሳሌ ለሳምንት ወይ የተለያየ ይሆኑብሽ? ኦ ኤቭሪየር በየአመቱ የተለያየ ነው ማለት። እሺ ግን እንትኑ ይመሳሰላል ምንድነው ከዛ ይልቅ ምን የተሻለው ነው አገኘሁት ላይክ ጀነራል የሆነ አይዲያውን ማስቀመጥ አለ አይደለ? ከዚያ ምክንያቱም አንዳንዴ ትረሳዋለህ ይሄ ዴይ ቱ ዴይ ላይፍን ስትሄድ ስትኖር ብዙ የሚያስወጣ ነገር ሊኖር ይችላል ከመስመር። ሶ ኢንቴንሽናል የሆነ ኑሮም ለመኖር አንዳንዴ ራስን ማስታወስ ጥሩ ነው ብያሰብኩ ነው። ጀስት ጀነራል አይዲያውን በዚህ አመት ምን ላድርግ ብቻ ሳይሆን ምንድነው የምፈልገው ምንድነው ያስፈልገኝ የሚችለው ነገር ምንድነው በዚህ ሳይድ ያለው ጉድለቴ ስለዚህ ምን አቃል ይሄ ጀስት ራስን ለማሟላት የምትሞክራቸው አለ አይደለ? ሶ ጀስት ጀነራል አይዲያውን ጽፌ ጀስት የምትራመጁ መንገድ ወደዛ እንዲወስድሽ አድርጊ ብያስቀመጥኩት ኢንስተድ ኦፍ ቢንግ ላይክ ይሄ 10 መጽሐፍ ኦር 20 መጽሐፍ ምናምን ነገር። ሶ ስለ ቢዝነስ ለማወቅ 5 መጽሐፍ ብቻ ሊሆን ይችላል የሚያስፈልገኝ። እነሱ ማንበብ ከቻልኩኝ አንድ ኤንድ ኦፍ ዘ ይር ለእኔ ሰክሰስ ነበረ አመቱ ብዬ ማለፍ ቻለሁ። ይሄ ግን ኦብሰሲቭሊ ቲክቲክ ማድረገው ወይ ዊክሊ ፕላን ካለ ወይ ለምሳሌ ገስት እንተር የሚልበት እነዛ ነው የሆነ ማመጣጠን ስላለብኝ እዛ ላይ አሁን ግዴታ ይሆናል። ከዛ ባለፈ ግን ይሄ ላይፍ ሪሌትድ በሆነ ነገር ላይ አይ ሊሚቲንግ ሆኖ አገኘዋለሁ አለ አይደለ? ለክ ለምሳሌ መማረው ቢዝነስ ሆኖ እዚህ ቦታ ላይ መገኘት የሆነ በቲክ እንትን ብትሄድ የማትገኝበት ቦታ ነው። ግን እንደዚህ አይነት አይዲያው ካለህ ግን የትኛውን ቦታ ገብተህ መውጣት ትችላለህ። ጀስት ከእንትን ይልቅ ከምንደው ከቦክስ ይልቅ ያው ግን አዊ ሪዞሉሽን ቦክስ ብቻ ላይ ፎከስ ዋይዝ ግን የትኛው ነው የተሻለ የሚሆነው? ፐርሶናሊቲ ማተሪያል እንደ ሰው ይለያል። ኦልሶ ጎሉም እንትን እየተደረገ ነው አሁን ላይ ሁሉም ሰው ወደዛ እንዲሄድ እየተገፋ ነው። በጣም ብዙ ኮንተንት ስለሚሰራ እኮ ነው እዛ ላይ። አዎ እና እንትንም ምንድነው አሁን የኖሽን እንትኖች ሁሉ አሉ አይደል? ኦፍ ኮርስ ፕላነርስ ምናምን ሳምቲንግ ፕላነር ቴምፕሌት ምናምን አሉ። ቃላ ውድ ጊቭ አስ ጥሩ ኢንሳይት ነበር ቼክ ቦክስ ቲክ ማድረግ ላይ። አዎ ሂዝ አ ማስተር ሳይ አይ ማስተር ኦፍ እንት ማድረግ ለስራ እኮ ግን አሪፍ ነው። ስራ ላይ ላይፍ ላይ አላቅ ለስራ ላይ ሱለ ላይፍ ነው the whole thing but I don't know how people do that again it's magnificent even the tiniest tasks ነው የሚጨመሩት። አዎ ያምራል ኩልክ አዎ ኮስታዩ ለአሁን ሄድሽ ስታይ ነው ኦ ዋው and it takes a lot of work and commitment structure ራስ ዛሬ ጸጉሪን ቆርጣለሁ ብዬ ስጽፍ ማለት የዛሬ ሳይሆን ልክ ፓተርኑን ክሬት አድርገ ለወራት ምናምን ያ ለወራት የሚቆይ ፓተርን ነው አስቀምጠው ደስ ይላል እሱ። በጣም ደስ የሚል ኢንተረስቲንግ ይሆን እሱ ማረጋውን ደስ ይለኛል መስራት ደስ ይለኛል አልከተለውም ግን ሰርች ያስቀምጣው እሱ ነው ምልሽ ፐርሰናሊቲ ምልሽ አይውልኝ ኩላ ተከተት ቻለሽ ነው ግን የሆነ ፓተርን ይኖርሃል አላ ፍሎውን ታቀዋለ ዩ አንደርስታንድ ዘ ፍሎው ኤግዛክትሊ የሆነ ቀን ሲነጋ በቃ ምን
ምንም ነገር እንኳን ጭንቅላት ውስጥ ኦከር ባያርግልህ ዩ ኖ ምን ምን መሰራት እንዳለበት የሆነ ስፔሲፊክ ነገሮች ነው ዳስ ዘ ፎከስ ምንዛኛው ላይ ስፔሲፊክ ነገሮች ስትጽፍ ሻርፕ ፎከስ ሚኖር ይመስለኛል አው እንትን ካለ ዩ ኖ ኢፍ ዩ ኖ ዋት ዩ ዊን አ ለታስኮች ኢት ሜክስ ሴንስ ግን ለሪዞሉሽን በዚህ አመት ለአንድ አመት ያክል ሙሉ በኢንዲቪጁዋል ደረጃ ያንን አውጥቶ ላይክ እንደ ካምፓኒ ራስን ራን ማድረግ ከባድ ቢሮ ማሰብ አት ሊስት ለኔ ከባድ ነው ብቻ ሳይሆን እኔ እንትኑን እጣራጣራለሁ ለካምፓኒ ወይ ለስራዎች የምትጠቀምበት አፕሮች እና እንደ ሰው ለሰዎች የምትጠቀምበት አፕሮች አሁን ላይ ቲንክ አንድ የሆነ መጣው አላ አይደለ ራስን እንደ አንድ እንደም ይባላል ኢንቲቲ ያያይ አዎ እንደዛ ራስን አይ ቲንክ ሰው እንደዛ ብላ አፕሮች የምታረጋው ነገር አይደለም አላ አንድ ብቻ ቪዥን አንድ ብቻ ሚሽን ሊኖር አይችልም ኢቭን ሚሽኑም ቪዥኑም ያንቺ ብቻ አይደለም አባካባቢሽ ብዙ ሰዎች አሉ በብዙ ነገር ኢንፍሉዌንስ ዲዮናል ሀዘን ደስታ አለ ስንት ነገር አለ ብዙ ነገሮች ላይ ኮንትሮል የለንም አዎ ኮንትሮል በሌለን ነገር ላይ ኮንትሮል ለመፍጠር እየሞከረ ነው ሳምሃው ጋው ኦን ዘ ግራንድ ስኪም ኦፍ ቲንግስ ካሰብሽው ብዙ ምን ሆረብል ነገር ብዙ ሰው ላይ አይፈጠርም ብዬ አስባለሁ ኢቭን ዶ ዴር አር በጣም ብዙ ሆረብል ነገሮች ማለት ባመት ውስጥ አዎ ኦኬ ስለዚህ ካሰብከው ፕላን አድርገህ ትንካልክ እሱና መጥፎት ፎር ፕላን አታርግ አዎ ቁጥሩ ጥሩ ነገር ሃፕን ያረጋል ብለህ ነው የምታስበው ሰው ስለዚህ አይ ኮንትሮል ስለሌለ ጽፈ ያንን ነገር ተገብራለሁ ብለህ ማሰብ ጥሩ ነገር ሊሆን ይችላል አዝ አን ኢንዲቪጁዋል ግን ነሰሰሊ ሱ ብቻ ነገር ሀፕን ያደርጋል ብሎ ኤክስፔክት ማድረግ ኢዝ ናት ጉድ ቲንግ ያ ያኔ ያለው ኦብሰስ ማድረግ ኢዝ ኦልሶ ናት ለዛ ነው ሂ ጀስት ጀነራል አይዲያውን ይዘ ሜቢ እንደዚህ አይነት ሰው ነው ለዚህ አመት መሆን የምፈልገው ላይክ ፎር ዘ ኔክስት 5 ይርስ ኢቭን ዮነ እናንተ ለምሳሌ ዮነ ካምፓኒዎቹን እንት ልትሉስት ትሉ የወሰዳችሁበት አፕሮች እና ያነባ ወደዛ ማትሄዱበት መንገድ ወይም ደግሞ ጀስት ተቀጣሪ ለመሆን የምትወስዱት አፕሮች የተለያየ ነው የሚሆነው አለ አይደለ ወደ ካምፓኒውን ትስትል የራስ ላይ እንት እንትላለ ራስም ላይ ትሰራለ ሳታስበው ወደ ራስን ተመልሶ ስለሚመጣ ግን ከዛ ባለፈ ይሄ መልቲ ዳይመንሽናል ናቸው ሰዎች ላይ አንድ ነገር ብቻ ለነውን አንችልም ግን ወደ ካምፓኒ ማቋቋም ከሆነ የምትፈልገው ወደዛ ለመሄድ የሚያስፈልገህን ነገር ታቋዋለክ it doesn't have to be በሆነ ነገር ውስጥ እንደዚህ ቱ ዱ ሊስት ውስጥ መውጣት ያለባቸው ነገሮች ላይ ሆኑ ይችላሉ በብዙ ሳይድ ነው በሃይማኖት በኩል ልትችላለ የቢዝነስ ውቀት ሊኖር ሶሻል ስኪል ሊኖር ይገባል ማት ማት ለምሳሌ አሁን ሶሻል ስኪል እንዲኖርም ብለ አስቀመጥ አይ ቲንክ it's not something you're not scamming the whole yeah you want to admit the wrong thing and and the things you practice me the wrong things so hon just naturalize me the wrong things and I think he into the garu he him do natural not you you also told me yes so so on the company or the into the what is the thing you must do is thing I think that's one of the intents yeah yeah I see what you mean resolution which bizu gize indeza nacho so which I think berasacho lay I thought when throughout their life my fellow good personality threat ratio la yallu they want to remove that somehow enasu lamadrek bakona amata overall minyotachon no minnagerut adalle bezi amata i wish endezi endezi yenet so bihon all adalle gen kaza bohala i think planning um asfelayi huno yemettaw meticulous bohone menged lemawq min min demtsaraw neger mitsarachun negeroch malatno yandand lemsali mezahaf lemanbeb kone yone yemanbeb limadin madaber no mfelgo beziamet biye kenebere endis nan madreg michilo milon neger breakdown staragew breakdown adirgeho like yone maybe every day madreg yallebhen taskoch azegajte doesn't mean you're going to do it honestly again at least yone teteshala ambabi lemon fellegallo kemira soyi and step teteshala qarbahallo to doing something yeah yone patternochin character ndiyunile yone neger patternochin ndet create ma reg ndallebish set up adirgeshal malet na maybe beken and page manbeb liyon chal yemanbeb bahalu lemasadek soyi yaderego you know I have to make sure every day mtana bi kona kale belezia honum resolution aymetam gen like at least every day and and mesafan and and page anaballo yemilo so he has a better chance of developing a reading habit than basically yamet yamanbeb limdin masadeg fellegallo cast you shall see mindem yakattem yemilo so weim ka zari mesaf jemrallo lo and and mesafan stu zimbulu manbeb jemlo so maybe 15 ቀን አንብቦ ሊተው ይችላል
ከነሶ ኤቭሪዲ አንዳንድ ፔጅ አነባሉ ብሎ ኮሚትድ መሆን የሚችል ከሆነ የዛኛው ሰው ይሜ ቤትሻል አፕሊኬሽን ዳን ባሪ ዶነ በኢሞሽን ብቻ የምትሄደው ነገር ኢት አክቹሊ ብሪንግስ ኢት ዳውን ኦን ዘ ወደ ወረቀት ያወርዷል ዶክመንት ያደርጓል እና ተጠያቂነትን ይፈጥራል ለራስ ማለት ነው። ያ አይ ጌስ ግን ብሬክ ዳውን አድርገ የተሻለ ነው ማለት አልችልም። ለምሳሌ አሁን እኔ ስትረስፉል ሞን ይመስለኛል ወይኔ ዛሬ ሳላነ በቃ ነገም ካላረኩ ኩል ተው ነው ልተው ነው ምናምን ትላለ ያንን እንት ማለፍ አለብ ፐርሰናሊቲ ጤቃል ያልኩ ለዛ ነው በፊት እዛ እንትን ይያለን ጃክሮስ ይያለን አይ ዩስ ቱ ዱ መጻፍ ማንበብ አለብኝ በቃ በዚህ አመት የተወሰኑ መጻፎችን ማንበብ አለብኝ ብዬ ግን አይ ዲድንት ሴይ በቃ የጧት ተነስቼ ምናምን አነባለሁ አላልኩ ግን በቃ ወይ ኔቨር አይ ጌት ዘ ቻንስ ብቻዬን ሰው ስልኬን እያወጣሁ ነው እንዴት ነው ያንን በፊት ሌላ ጊዜ ፓተርን ለማምጣት ይቻልከው ነው አሁን በፊት ድክ when you get a free time maybe silk not yeah twitter or ምናምን twitter or text አረጋለ ከሰዎች ጋር በቃ አሁን now instead of doing that it just open አሬክ ሱን እንዴት ነው ትራንዚሽን መታደርገው ነው like how do you enforce that ወይ እንዴት ትዚልሃል ከዛ አሁን አንዳንድ ጊዜ እንደውም የሆነ ሚም አለ ትዚል ከነበረ it's a video oh my god look at this video ትልና ግን ሰውየው ወድቋል oh shit look at 911 ደግሞ ካፖተና አንዳንዴ የሆነ አሁን ታክሲ ውስጥ ገባ ቁጭ ስትል እኔ I tried to ያነበብኩ ለመሄድ ሞክር ነበር ልክ ከጋባና ትዊተር ላይ ያገኘዋለሁ ራሴ ገና ቁጭ ስትል የሆነ ዙር ዙር ስላለ ከዛ ስልክን ታውጣለህ ነው you don't even know ትዊተር ትዊተር ገብታ ኦር የሆነ ዌብሳይት ገብታ አይ እኔ አይ not consciously ማንዴት ነው ፎሎ አፕ ታደርግ አ አይ ዶንት ኖ አይ ሚን consciously ራሴን ማስገደድበት ሲቹዌሽን ትንሽ ነው ግን ላይክ ለምሳሌ ታክሲ ስጠብቅ ሰልፍ ላይ አይ ጀስት ኦፕን ማይ ፎን በቃ ቡኩን ከፍቷለሁ አይ ስታርት ሪዲንግ ሶ ዘ ፈርስት ቲንግ አይ ዱ ኢዝ ኦፕኒንግ ዘ አፕሊኬሽኑን መክፈት ነው የመጀመሪያ ስራ የሚሆነው ያ ፎር ዳት አይ ቲንክ ካላብም እንደዚህ ያደርግ ነበር አንዳንዴ አፑን መጀመሪያ ትዊተር የነበረበት ቦታ ላይ የመጽሐፉን አፕ ማስ ኤግዛክትሊ ዱ ዛት ኦር ደግሞ ቲክቶክ እየገባሽ ምትቸገሪ ከሆነ ደግሞ በብዛት ቦታውን ቀይሩ የአፕሊኬሽኑ ሶ ኔክስት ታይም ስትገቢ ባይ ዲፎልት ዝም ብለሽ አትነኪው መፈለግ አለብሽ ከዛ ወደ ራስ ትመለሳለሽ ስትመው ኦኬ መጽሐፍ ይጠቀናል ቱ ግን ያለ እና ኤቭሪ ናው ኤንድ ዜን ዩ ሃቭ ቱ ስዊች ኢት ዛት ጋር it looks simple but it's very powerful powerful yeah ወደ ራስ ለመመለስ ጊዜ ይሰጣል 5 ደቂቃ ምናምን ትስጥል ወደ ራስ ይመለሳል take a breath ግን አንዳንዴ ማንበብ ከጀመርክ by the way እና የምታነበው መጽሐፍ ፍጥነት ላይክ meditation ምናምን ካልሆነ you know oh meditation እንትና እሺ ማርከስ ሪሊስ ካልሆነ or some difficult books ምናምን ካልሆኑ or the art of war ምናምን focus የሚያስፈልጉ ምናምን ካልሆነ now if you are really into that book በጣም ተመችቶ ከሆነ ዛሬ ካነበብከው ባገኘው አጋጣሚ next time ለማንበብ ትፈልጋለህ interesting ከሆነ ስለዚህ as much as possible ለመጀመሪያ ጊዜ interest የሚያደርገን ነገር መምረጥ እንጂ አረጋዋለሁ ወይ እንጂ ከከባድ ነገር መጀመር እንደውም በጣም motivation ይቀላል በጣም okay ግን I think yeah resolution ችግራቸው ማለት ነው ብሩክስ ይለው እንትን ያደረልኝ ምንድነው የሆኑ ቱዱ ሊስቶች ይወጣሉ እነዚህ ላድርግ ይላል ከዛ አንተ እንዳልከው ነው እንዴት ብዬ ነው ማነበው ልትል ትችላለህ ወይ እንዴት ነው ያን ሐሳብ የሚመጣልኝ ካልጻፍኩት ወይ እንትን ካላልኩት ግን አይ ቲንክ ወደ ዘሎ ከእንትን በፊት ከሐሳብ በፊት ወደ አክሽን ይሄዳል ነጥኛ ከአክሽን መጀመር ይፈልጋል አብዛኛው ላይ ከአብዛኛው ጊዜ ወነ ነገር ልታረክ ስለ ኦኬ ከዚህ ከአክሽኑ ልጀምር መጻፍ ላነብ ነው ከማንበብ ልጀምር ምናምን ልምድህ ሌላ ሆኖ የመጻፍ ማንበብ መጻፍ እንደ ኤግዛምፕል ስለያዘ ነው ግን የዛ ተቃራኒ ነገር ሆኖ እስከዛሬ ለመድከው ወይ በትርፍ ሰዓት የምታረገው ነገር ሌላ ነገር ሆኖ ባንድ የተነስተ just 2017 ወይ የሆነ ቀኗ ስለተቀየረች ብቻ አንተ ትቀየራለህ ማለት አይደለም አላለ it's አመተን ከቀጣይ ቀን ምን ይለየዋል አላለ it's just like the next day ምን የሚለየው ነገር ድሮ እንደዛ ነበር የምታስቢ ነው አይደል ድሮ አዲስ አመት ሲመጣ የሆነ አዲስ ኤነርጂ አዲስ ቫይብ አዲስ ሆዮም ኪመስላል ያ እና አይ ቲንክ ያ ፊሊንግ ብዙ ሰዎች ጋር ስቲል ሞቲቬሽን በጣም ስፓይክ የሚያርግ የሆነ ሜጀር ቢደረግበት ዌብ ቢኖር
ኒው ኢየር ሲመጣ ምናምን የብዙ ሰው ሞቲቬሽን ስፓይክ የሚያደርግ ይመስለኛል። በዛ ጊዜ ነው ብዙ ሰው ራሱ ብዙ ቃሚ ገዛ ጂም ሪጅስተር የሚያደርገው ምናምን ማት እንትኖች ይሄ ሾፒንግ እንትን ራሱ ወደ ላይ የሚሄደው። ከዛ ደግሞ ይሄ ኦል ኦር ነቲንግ የሚባል ማይንድሴት አለ ላይ ልክ ስትገቢ በዚህ ዓመትማ ይህንን ካላረኩ እኔ ሞቼ ይገኛል ሁሉንም ነገር እንደዛ ትይና አንዱንም ሳትሰሪ አልቃል አመቱ። ስለዚህ ኢትስ ቤተር ቱ ዩ ኖ ፒክ በጣም አንድ ነገር አመት ብዙ ረጅምም ነው አጭርም ነው አሁን ዳት ዋት አይ ሪላይዝድ ላይክ ዩ ኖ አንድ አመት ብዙ ነገር መስራት ትቻለሽ አት ሴም ታይም ደግሞ አጭር ወዲያ ነው የሚያልቀው ቶሎ ነው የሚያልቀው። ስለዚህ አመት ብዙ ነው ብላችሁ ላይክ 30 40 ነገር ከማቀድ አንድ ሁለት ነገር ብቻ ኢምፕሩቭ ማድረግ ከተቻለ ራሱ በአንድ አመት ውስጥ ኢትስ በጣም ትልቅ እንትን ነው። አይ ምኞት እና አይ ቲንክ ፕላኒንግ ትንሽ እንትን ልበላችሁ ሰፓሬት እናድርጋችሁ ከዚህ በኋላ ዩ ኖ ብዙ ሰው በአዲስ አመት ያው እስከዛሬ በተከታታይ ብዙ አመታት ሰላም ፍቅር ጤና ብልጽግና ምናምን ተመሽተን ነበር ግን አገሪቱ ውስጥ ብዙ ነገር እንደዛ አልነበረ ዩ ኖ የዚህ በዚህ ቀጣይ አመት እኮ ፕላናችን ውስጥ አለ ያ ነገር አይቀርም መጸለያችን አይቀርም ያን እናሳካለን ብለን ነው ግን this is not you know መሬት ላይ ወረደ ፕላን ግን አይደለም መሬት ላይ ወረደ ፕላን እናርገው ስትል ሰላም ለማስፈን ምን ማድረግ አለብኝ ነው የሚለውን ተጠይቀና እንጂ ዝም ብለ ሰላም ስጠን ብለ ፕላን ዳታረክ እሱ ነው ለሌሎችም ላይ እንደዛ ነው የሚሆነው like any other wishes that you have ለአመቱ በዚህ አመት ምን መቃም አቆማለሁ ምናምን ብለ ከነበረ ከ wish ማይለየው እንዴት አድርጌ ነው ማቆም የሚለውን ነገር ስታቅ ወይም እነዛን ነገሮች ኮሚቴ ደመሆን ፍላጎት ሲኖር ነው እነዛን ነገሮች ካልሆነ መስተቀር እስ ጀስተውሽ እና አይ ቲንክ እሱን መለየትም አለ ምኞትና ፕላኒንግ። አዎ እና ፊዚብል የሆነም ነገር ማቀድ ጥሩ ይመስለኛል። ገባ ያ ሜቢ በአንድ ጊዜ ማቆም ላትችል ይችላል። ስለዚህ በዚህ አመት የመቃመም የመጠጣትም ሱስ ካለብ አንዱ ነው አቁም መጠጣት አቆማለሁ ካልከ በዚህ አመት መቃመም ሳትቆም እየመረቀንክ ማታ ሳትሰበር አትኛ ፊዚብል መሆን አለበት መጀመሪያ ሜቢ ጫቱን ትትቺ እንዴት ነው ስመታ ያለብኝ የሚለው ስትራቴጂ አጥተ ኢቭን አይ ለምሳሌ በየቀኑ የምታረጊው ነገር ከሆነ ሱስ ሪሌትድ ከሆነ ሜቢ በሳምንት አንዴ ዩ ኖ through that maybe ስከ for the ለመጀመሪያው 6 ወር ወር 2 ወር ሳምንት አንዴ ከዛ በኋላ ይያልሽ gradually ነው እንጂ ዛሬ አዲስ አመት ነው ምንም ነገር አለ ካምፕሉን ተማለት ምክንያቱም ስትወርጂ በጣም እንትን ነው የሚሆነው ከባድ ነው የሚሆነው ተመልሶ ደሞ ለሞት relapse እንደዛ ስለሚሆን you have to be careful እንደዛ ነገሮች ላይ ሲሆን so anything plans ይደረግ I guess at the end of the day ምንድን ነው conclusionችን ዋናው plan ምኞት አይሆን plan ይሁን እንተን የሚባል አባባል አለ በአመት ውስጥ ቀናቶቹ ረጅም ናቸው አመቱ ግን አጭር ነው አላለ ለክ ቀኑን ስትኖረው ይረዝምባል ለክ ኮሌክቲቭሊ አሁን ስታይ 2016 እንስትለው ይሆነ ወራቶች ሊመስል ይችላል በጣም ትንሽ ይሆነሽ ነገር ሊሆን ይችላልና እንዳልከው ምኞትና ፕላን እንትን የሚለው የሚጣረስበት ፖይንት ምንድነው ስፔሻሊ አዲስ አመት የሚባለው ላይ አዲስ ይሆነ ባዶ ይሆነ ምንም ያልተነካ ነገር ይሰጣል አይደለ የኖርክ አይመስልም ላይክ አዲስ አመት ሲባል አዲስ ሰው ይሆንክ ይመስላል ያን እየሰራው ምስተት ብለው ያረከው ስካውን የተራመድካቸው ነርምጆች ሆነ የሚሰረዝልህ ይመስላል በት አይ ዶንት ቲንክ ዳትስ ራይት አላለ አይሰረዝም ስቲል ይዛሃዋል ግን ከዚህ በኋላ የምትወስደውን ስቴፕ መቀየር ትችላለህ ነው which is why ከአዲስ ቀን ልዩነቱን ለይቼ ማየት ማልችልበት ማለት ነው ከዚ የሆነ ቀን ነገም ተነስተህ ኦ መንገድ ይልቀየረው ለመቀየር እንደምትችለው ሁሉ አይ ዶንት ቲንክ አዲስ አመት እስኪመጣ ድረስ ደሞ ግን ኮንሽ አሁን ይሄ ኮሌክቲቭሊ the universe by way me ethiopia bretseb addis ameten miyakabir sew tasabsebu enten yaregal you know celebrate yaregal addis bla addis step gebtenal gebtenal binal milo mindinno concept alle or mindinno yinegeral bicha endeza yetebale so lemisali addis iqid yotal bemengis deraja addis plan yotal ትምርት ቤትም እንደ አዲስ ነው transition alle ስለዚህ life shift የሆነ transition achievement ምናምኖች አሉ whether you like it or not ተማሪም ኮንክ ተማሪም ሰራተኛም ኮንሽ አዲስ ስራት አመት ነው ምናምን ስራም ሲሆን አለ by the way ለምሳሌ ባግሚ ምናምን ሲደርስ maybe ባግሚ አዲስ አመት ይከፈላቸዋል ምናምን in the new year or maybe ደሞዝ ጭማሪ ሊሆን ይችላል or even በቃ እዚህ አመት በጀት አልቋል ምናምን ይቀጣውን አመት እናስለቅቅ ምናምን subconsciously ስታስቢው እነዛ ነገሮች transitional phases ናቸው ናቸው ግን እንትሱ አውትሳይድ ሆነው ነው ኤክስተርናል ሆነው ነገር ነው እነዛ ነገሮች ኢንፍሉዌንስ ያረጉሻል ወይ ያረጉሃል ግን ኢንፍሉዌንስ የሚያረጉት ፊሊንግ የሆነ ነገር ላይ ነው በፊሊንግህ ነው እንጂ የሚጫወተው
actually him demi balo consciously yone neger ndetareg adellem it's a feeling ko yone neger alqual addisin amet injemerallen still way and grid charsal odellenyo talalef sibalku of course andin timbilhal kaf bilhal gen ezala ezamet la yoserkachun stepoch metdegem kahona nezan metfom trum habitoch repeat metareg kahona at the end of the day outcomeu temesasay no mihono so kezanyo amet what's the difference quter qayerkin inji Exactly. So internal. Itale ye negerin bitaregi kezanyo amet ayileyim by the way. It's just another day. I don't. It's just another. What do you mean? It's just another day. It's not. It is. It's not. What's the difference? Menu no different yalo no. Awale. What do you mean awale? Awale usnala. What awale? Baka kan ay characterin kekayerk? Awale. Nageri la kan no lanta. Oh, I get so you know. You'd feel it in a different way. ቀኑ በተለየ መንገድ ትኖራለ እንደዛ ለማለት መሰለኝ ኮዛስ ዳስ ላይክ ኤቭሪ አዘር ዴይ ነው ምልሽ አዲስ አመት 2017 ስለተባለ ብቻ በራሱ ይዞ የሚመጣው ነገር የለም እሱማ ያስ እሱ ለክ ነው ላይክ ቁጥሩ ብቻ የሚያመጣው ነገር የለም ነው ግን ቁጥሩ የሆነ አይነት ፊሊንግ ላይ ልክ እንዳልከው የሆነ አይነት ተስፋ ሊሰጥ ይችላል እንደ አዲስ መጀመር ይችላል የሚለው which is a good thing actually እንደ አዲስ የምትጀምርበት ከሆነ ግን ስቲል እዛ ላይ ያለፈው አመት ይወሰርካቸውን መጥፎ አብይት ሲባል እንትሄ እንደው ማጨስ መቃም ምናምን ወይ መጠጣት ብቻ አይደለም አላለም ስፖርታ ለመስራት ምግብ አመጋገብን አለማስተካከል እንቅልፍ ማብዛት ስራ ለመስራት ያው you know ወሬ ማብዛት ያም ብዙ አለ በዛ ብዙ ነገር አለ ግን በዛ ብቻ ሳይሆን ግን አንተ ወደምትፈልገው ነገር እየወሰደህ ካልሆነ የቀኑሉ መጥፎ አብይት ነው even if it's a good thing የሚባል ነገር ቢሆን ለምሳሌ ከጓደኞቹ ጋር መዝናናት ወይ የሆነ ነገር ማድረግ it's a good ማንንም እንትን ያረካለም ግን አንተ ወደምትፈልገው መንገድ ይወሰደስ ካልሆነ ድረስ then negative የሆነ ነገር ነው ያለው negative የሆነ እንትን ነው ያለው so እነሱን ራስ አክኖሎጂ ማድረግ ከአክሽኑ በፊት ሀሳቡ ቢቀድም ያልኩት ለዛ ነው cuz just ሃያ መጻፍ አነባለው ማለት sure ግን ለምን እንደው መታነበው ለምን እንደው መታነበው ምንድነው መታነበው and ምንድነው outcome is it your own knowledge in telemarketing where like astasasaben lemasfat yona or entertainment no entertainment no it's different so when intentionally hona action in the toast kasabi jemer yalkut qedem lezan so purpose achon sewoch biaku abzanyo neger awon already cool it's tawege kono no dim yaw bru kaun bandi zerezerachwal gym gaballo oh yeah matu mazafa menabel rasen improve lemaregno no eh kin minu mahaberesebu lay betam bekka enten almost plan sitareg enezi negeroch kelilu bimiyas level awon andalshu asbiyoni minisaralengal mazaf man bezi mazaf bezi amet ndum alaneb man bimisaralengal malet maybe for my goal might be the right thing again social media la gebtesh betanabbi ብዙ ያንን ነገር ሰፖርት ማድረግ ነገር ሰምታይ ሜቢ ዩ ማይት ቲንክ ሜቢ አይ ሹድ ሪድ አ ካፕል ኦፍ ቡክስ በለ ኢንፍሉዌንስድ ቶናል በሌላ ሶፕላን በሌላ ሶ ሪዞሉሽን አንተ እና አይ ቲንክ በጣም በጣም ብዙ ሰው ኢንፍሉዌንስ ይደረጋል እነዚህ ለኔ የሚጠቅመኛል ወይም ለኔም እንደምፈልገው ከሚለው ይልቅ አይ ቲንክ ኢትስ ሞር ኦፍ አ ካልቸራል ቲንግ yeah where you decide on a lot of he betam beka common yonu negoroch allo adalle bet bi gize gaballo manam ud adellem gin plan ust leela negoroch allu no bet indagaba miyaro gin awlik tasabseben ho blen plan minnaregacho negoroch bezalo specially social media le simata especially in the personal development manam tiacho negoroch le ኦልሬዲ ለእንደዛ ነገሮች ያበቃሉ የሚባሉ ነገሮች ተቀምጧል ግን ሁሉም ነገር ላንቺ ይሰራል ማለት አይደለም ኦር ኢቭን ካንቺ ጎል ጋም ላይ የማይገናኙ ነገሮች ሊሆኑ ይችላሉ አው ግን ኮሌክቲቭሊ ሁሉም ሰው ስለሚያደርገው አው ጧት 11 ሰዓት ተነሳል ማን ነው የምትሰራው ነገር ከሌለ እንዳትነሳ ብሏል ምን ማሰብ እንቅልፍ ይሻላል ማለት ጥሩ ነው 16 እና 2005 በማል አመታቸው ጋፓቸው በጣም ይለያያል time update ይደረጋል ወይስ what's going on ማናማ አሁን ለምሳሌ ከ2005 እስከ 2006 ያለው time እና 15 2015 እና 2016 ያለው time አለ አይደል gap በመሃል ያለው 2016 በጣም ፈጣን like snap ነው ታሱ ብዙ ነገሮች ሊሆኑ ይችላሉ influence time update ይደረጋል or yes ግን በጣም in microseconds like የሆነ
አንተ በሰው ጭንቅላት ኖቲስ የምታደርገው ለውጥ የለም በአመታት ማከል ዲስታንሳቹ ወይም ያመቶቹ እርዝማኒ ልዩነት ግን አሁን ኢማጂን ከአንድ አመት እስከ 10 አመት ያለውን እድሜ አስተዋስቡ like it's እንጃውን የዛሬ አሁን 10 አመት ይኖር ከሆነ አይረዝምም ሁላ 20 አመት ራስ አይረዝምም ካንድ ስካስተር cuz everything is new to you ሁሉም ነገር ኤክስፒሪንስ ታደርግ ለጭንቅላት ብዙ ነገሮች ነው ፕሮሰስ የሚያርገው ቃውነ አዲስ ዓለም ውስጥ ነው ያለው ገባል አንተ ከዛ በኋላ እየለመድከው ተመጣለ ብዙ ነገሮችን እየተውክ ተመጣለ አንዳንድ ጊዜ ከዛ በኋላ ኤቭሪ ዴይ ውድ ቢ ሲሚላር አሁን ኦልሞስት ሳምንቱ እንዴት እንደሚያልቅ ብዙ አጣቀም ሰኞ ማክሰኞ ሮባርብ ኦ ሺት ሰኞ ማክሰኞ ሮባርብ ያልሽሮመት ከዚህ ሁሉ ኦልሞስት ነገ ዛሬ ምናምን አንዴት ናቸው ምንም አዲስ ነገር አታይም ከዚህ ሁሉም ነገር አይተዋል እጪ ያለ ግን every day on this nigger every day is a nice it's a new experience እና the lived experience you have የሆነ ያለህ memory ብዛት በጣም ብዙ ስለሚሆን it feels like ብዙ አመት በዚህ አመት ግን አዲስ ነገር ስለማጨመር አዲስ ነገር ምንም ስለሌለ almost አብዛኛው ነገር ተመሳሳይ ስለሆነ እየፈጠነ ይላል and another thing ደግሞ social media እና the way information travels በፊት ዜና የምትሰማው በቃ ቀዳሚና ሁድ ኳስ ተካሂዶ ከነበረ ሰኞ ጧት ሊሆን ይችላል ዜና የምትሰማው and it was a thing ko befit sport zeena mna mait ah oh why mood ma ta tabeka mna mun sost channels allu tigrinya oroinya warenya iya sost gize tayawalle the same thing highlight lo mait ko sport highlight and na you know the amount of information mitagegno tinish slo hone it feels slower awun gin check zeena ma bandi mitagegno you feel na bizu amat inor bandi the time span በጣም በቃ የሆነ shrink ያደርግባል አሁን you feel like አንዳመቱ ቶሎ ቶሎ ያለቀ ይመስላል because you know experience ምንም አዲስ ነገር መታገኛቸው አዲስ ነገሮች በጣም ጥቂት ናቸው በጣም ጥቂት ናቸው ቶሎ ቶሎ ነው consume የምታደርገው there is nothing that surprises you when በዚህ አመት ውስጥ አሁን በቃ የሆነ አንድ የሆነች moment ብለህ የምትይዛት በጣም ትንሽ ናቸው yeah cuz በጣም ግን ካሰብከው ማለት ነው በድሮ ጊዜ ቢሆን ኖሮ man but this isn't ነገር ነው happen ያደርጋው አንተ every week quad design አለ every week ምን እንደንዳልኩ ታቃለ mad አሁን history መጻፎች በፊት ምናምን ሳነብ wow that's crazy ምናምን ይያልኩ ማነበው ነገር አሁን እየኖርኩት ነውና it's like this is history it is getting recorded በጣም በፈጣን pace than has ever been megabit per second per second ነው እዚህ እየተቀደ ያለው አስቡ 24 frame per second እየተቀደ ያለው ስትሪያል እና እሱም ኢንፍሉዌንስ አለው እንደሰው ኤክስፒሪንስ እንደሰው ሊቭድ ኤክስፒሪንስ እንደሰው የስራ አይነት እንደሰው እንደነ ያለበት ካልቸር ምናምን አዎ ቀን አሁን ሚረዝምና የሚያጥር ይመስለኛል ቀን የሚረዝምበት ሰውና የሚያጥርበት ሰው አለ ቁጭ ብሎ የሚል ሰው አሁን ቀኑ ረዘመብኛ እሁድ ዳር ለምንድነው የማያልቀው እሁድ ከሰኞ በምን ለይቶት ነው እሁድ ቶሎ የማያልቀው ዘሎንግስ ዩ ናት ዱይንግ ኤኒቲንግ ቁጭ ለሰብቱላ አዎ ሰኞ ጧት ተነስተ የሆነ ቦታ ሊድ ብለ ሁለት ተኩል ነው መድረስ ያለብኝ የርክስ ትሮራት 3 ሰዓት ሆነ አይ ስትረስ ውስጥ ነበር ግን ኢቭን ኖ ታይም ሰልፍ ዩ ኖ ና እንደዛ ይመስለኛል so በቀጣይ አሁን ለምሳሌ ጉጉት ከተጀመረ ስን ጊዜ ሆኖ አራት አመት 2019 በዚያ ስንመጭ ነው ኖቬምበር አካባቢ ነው ገለጽ ነው አሁን አራት አዲስ አመት ቪዲዮዎች አሉ not really 2019 ይሄኛው አራተኛ ይሆናል probably no i hope so አይ ሆነ cuz 2020 አልቀረጽ ነው new years really አው ከዚህ ገና እየተቋቋመ ነበር 2019 ቀርጸን ነበር እንጂ እኮ ገና በጣም early stages for that አለቀቅንም እና ቪዲዮ እዚህ ሶስት ነው ያለው እና አይ ቲንክ ብዙ ሆሊዎችን ስኪፕ አድርገናል ድሮ just jumped them ሄርሚላ ከመምጣቱ በፊት ይባል ፕሮግራም ማን ወዶ ሳይሆን ምን everybody else is doing it አይ ሁሉም ሰው እየሰራው ነው ይባል ፕሮግራም ለምን በቃ በአለ ሌላ ነገር ይው ፈታ በሉ just ቪዲዮ ታያውራ ስራ ሆኖብን basically እንደዛ ነበር እናደርገው አንይ ደስ አይለኝም by the way ባል ጊዜ ተሰብስቦ ሰው TV ሳይ ምናምን ለምን ደስ ማይል ሪፍሬዝ አርገው ብሩክ ለምን ደስ አይለኝም ሰው ተሰብስቦ ባል TV ሳይ ያልከው
ጉጉት ኢንተርቴንመንት ነው ብዬ አላስብም። ስለዚህ አሁን ጉጉት ኢንተርቴንመንት ስለ ቢትኮይን ሳወራ በበዓል እንዲሰሙ አልፈልግም። ዩ ኖ በዓል በዓል ነው። ኢት ሹድ ቢ በዓል፣ ኢት ሹድ ቢ ሴሌብሬትድ። ዩ ኖ እኔ በሴሌብሬት በዓል አድርገውም ተሰብስበው ሴሌብሬት ያሉ ዋት አመሰሩ ምንድን ነው? ምን የተናገርኩ? ለምን ነው ሌላ ነገር የተናገርኩ የምታስመስሉት? አይ በዓል አይመቸኝም እያልኩ ነው። አይመቸኝም እያልኩ አይደለም ግን ናገርት ግን ልክ ሆነ። በጣም ቱ ማች ፕሬዠር ነው በዓል። እኔም አይ ቲንክ ማሸርገዱ የሚበዛ ይመስለኛል። አዎ አክቹዋሊ ዩ ኖ ኬር አድርጎ ሰው ተሳስቦ ከሚውለው በላይ ሆነ። ዩ ኖ በግዴታ የሚሄደው ሰው ቤትም ሲሄዱ በግዴታ እንደው ግድ ስለሆነባቸው በዓል እንዴት ይቀራል ምናምን ብለው ነው እንጂ አክቹዋሊ ፈልጎ የሚሄዱ ሰዎች ጥቂት ይመስሉኛል። አምና ሴንክ ሁሉንም ግን ያንተ አይዲያል በዓል አስተላለፍ እንዴት ነው? አንተ የምትፈልገው አይነቱ ማለት ነው? ፈልጌ አላውቅም። አይ ገስ እኮ እሺ፣ እንዴት ነው የምታሳልፈው? አይ ዱ ላይክ ኤኒ አዘር ዴይ። ትነሳለህ ጠዋት፣ ትሰራለህ፣ እንትን ትላለህ። ምንም እንሰራለን ቤተሰብ ጋር የሆነ ጊዜ እዚህ ላል ምንም ምግብ ኦርደር ማድረጊያ ሳይኖር አይ ነው የበዓል ዕለት ዘግተው ሁሉም ምግብ ያስመጥ ግን ለምሳሌ ዘ ኔቸር ኦፍ ማይ ጆብ ቱ ስራይም ስለሆነ ሳምታይምስ ማች ላይ አድርግ ይችላል። የኔ በዓል ብቻ ተብሎ ስራ ይዘጋም። አንድ ሱም አለ፣ ሁለተኛ ደግሞ አሀብ ብዙ ፋሚሊ። ስለዚህ አሀብ ቱ ፒክ ሳይድ የሚሄድበትን ቦታ ምናምን ነው። እዛ ሲሄድ እዚህ ደውዬ ምናምን በቃ እዛ ነኝ ምናምን ነገር፣ ከዛ ተመልሼ እዛ ምናምን ሄድ አለብኝ እና ሀስሉ ይበዛል። በቃ ሀስሉ ይበዛብኛል። ቱ ማች ፕሬሽር አለ። ወደፊት የራስ ፋሚሊ ሲኖረ እንዴት ነው የምታሳልፈው? ኖ ልጆች ኤክሳይትድ ሲሆኑ ኤክሳይትድ ሆናሉ አብሬ። ኤክሳይትመንት ኢዝ ቶክሲክ ተላለቁ ሰዎች ኮንቴጂየስ ይተላለቁ። ኮንቴጂየስ ነው። ልጆች ካሉ ማስፋን እኮ ቢኮዝ እኔም ልጅ እያለሁ ኤክሳይትድ ሆኜ አክብሬ ምናምን ነው ያለፍኩት። ስለዚህ ኤክሳይትመንቱ ዛትስ ኤክሳይትመንት ፓርት። ባለፈው ትዝ አይልም ስለ ቡሂ እያወራን የሆነ ሰዓት ላይ ጆሮችን ሊደማ ነው ኮንስታንትሊ ሴም ሊሪክስ ኩሽ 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 እያለን የሆነ ሰዓት ላይ እንዲህ እነዚህ ልጆች አይሰለቻችሁም እንዲህ ሆናም ብዬ አይሰለችም ልጅ እያለ ኒው ፍርደም ቃኛ 30 ጊዜ ሰምተ ነው እድሜን ሁሉ ሰምተ ዘፍነ ምናምን ያለፍኩ እሱ ኤክሳይትድ ሆኖ ኮንስተንትሊ ፎር ሚኒትስ ይሰሩታል። አሁን እኔ ልጅ ሁን አንተ ልጅ ምን እዛ ውስጥ ቢኖር በጣም እኔ አብሬ ወላሁ እያሁ እየሌል ይችላሉ ጀስት ፎር ሂም ዩ ኖ እሱ ኤክስፒሪየንስ እንዲያደርጉ በሚል በዓል አከባበር ዶሮ ስንገባ ዱ ዩ ሃቭ ኤኒ 600 ብር ኦ ሺት ቀንሶን ዶሮ ከሽንኩርት ጋር ወይስ ባዶ ነው ቀንሶን 600 ብር እኔ የቱ ጋር እንዳ ኦንላይን ያየ አይደለ እዚህ ጋር ወረደዋል አይደለ እዚህ በባስኬት ምናምን ይዘው የሚሸጡት አዎ እነሱ ጋር ጠይቀ ነው ኖ ወረዳው ብር ላይ ተለጥፎ ዶሮ 600 ብር አለ ወረዳው ምንድን ነው የሚሰራው መንግስት ይሰጣል እንዴ ዶሮ ይሸጣል ማለት ነው እንግዲህ አይ ጌስ ውስጥ ነው ወረዳ ውስጥ ገብተ ነው እንትን የምታነሳው በር ላይ ኖ በረዳው ዝግ ነው ሲጀምር በር ላይ ትናንት ነው ያየሁት በዛ በኩል ሳልን በር ውጭ አሉ ዶሮዎች ቢሸጡ አይደል ነው ስንት እየተሸጡ እንደነበር አይደል ግን ወረዳው በር ላይ ግን በዶሮ 600 ብር አለ የሚል በር እንትን ተለጥፎ ነበር ስቲከር ተለጥፎ ነበር እና ሜይ ቢ ቅዳሜና አርብ ላይ ትናንት ተሸጡ ፕሮባብሊ ነገና ከነጎደ አሁን ምን ያህል እንደሆነ ዶሮ ግን ሽንኩርት ስለሆነ ዋን ነው ዶሮ ምንም ባይገባም በደንብ ከተቆላላ ችግር የለም። ግን እሱን አባባል ማለት ነው እኔ ኢምፕሩቭ ቢደረግ ባይ ነው። ዶሮ ወጥ ውስጥ 3-4 አጥንት አድርጋችሁ ትበላላችሁ ይባል ደስ ይላል። ደን ዶሮ ወጥ አሁን ያለው ዶሮ ወጥ ሽንኩርት መሆኑን መካከል አያስፈልግም ለማለት እና አይጣፍጥምም አይደለም። ኢትስ ጉድ ፉድ ኢትስ አን አሜዚንግ ፉድ እና ኤቭሪቲንግ። ከዛ በኋላ ግን ኢማጂን አሁን በፊት አንድ እግር ነበር የሚሰጠ አሁን እግር መላላጫና ክንፍ አለ አት ዘ ሴም ታይም ዩ ኖ ኢምፕሩቭመንት
No, it's real rinja ngidi ni bemesele አሁን እንደውም በዳቦ ነው ለይ ተባለው እናንተ ንሳችሁ እኮ አረት ሜዮኒዝ እና ካቻፕ ያሳል ተባለ ባዋሲ ነው ተለ ባዋሲ አሮ ነው አይ ናቲ ምን ልስ ገዛ ፈልገን ካባ የካልቸር ሺፍት ነው የሚሆነው እንደዛ ማድረግ ከጀመረ ነው አይ እሱ ተባለው እኮ ንግግሩ የተጀመረው ሲጀመር የሥራ ባህልን ስለማዳበር አዱሩ ሁሌ እኔ እኮ ያልገባኝ በጣም ዱሩ ሁሌ እየሰራን ከመብላታችን የተነሳ ጊዜ እየባከነ ነው ምን ሰራበት ማለት ላስ ተፈኒቲ ሽሮ ቢባልሽ አይ ዶንት አንደርስታንድ ዩ ኖ አረ ሽሮ ምን ሰከንድ ይፈጃልሽ እኮ በጣም ትበለዋለሽ ምን ችግር አለው ዱሮ ላይክ እኛ እኮ አመት ባል ጠብቀን ነው ምንበለው አዎ በአመት 3 ጊዜ አዎ እና የትኛውን ስራ ነው የሚያደናቅፈን ታዲያ ከቲ ቲቪ ቁጭ ብለን እናይበት ሰዓት ነው የሚያደናቅፈን ምንድን further explanation ያስፈልጋል ተገቢ ቦታ አይደለም ጋዜጠኞቹ መጠየቅ ነው እኔ አንዳንዴ ግን እንጃ አማካሪ የለውም እንዴ አንተ ተው ሶ በዓል ፖለቲካ እሺ በዓልን በሰላም እንዋል አይሻል ከዛ በኋላ ስንት ነገር አይ ግን ቆይ ግን realistically አሁን አሁን ለምንድን ነው ስለመንግስት እንዴ ሲታች ወይ የሆነ ሐሳብ ሲሰጥ ነው ሲታች ሳይሆን freedom ተሰምቶን ማናወራው ለምንድን ነው ስለምንቀጠቀጥ ነው አው ተፋክ ተገባለ ማለት ተናገሩት የደረሰባችሁን ስለዚህ ነው አው ስለዚህ ዲክቴተርሺፕ ውስጥ ነው ያለው ማለት እኮ ብሩክ ነው ያለው አይ ግን ከዛኛው እንተላለፍላችሁ ከጉግል ከዛኛው አንጻር ግን ይሄኛው freedom አለው ብያስበው do you like አረ ተው don't compare don't compare compare የማይደረግ ነገር compare አታርጁ it's a different timeline አው አው ግን ያው ዲክቴተርሺፕ ችግር የለው አስ ሎንግ አስ ቢነቨለንት ዩ ኖ ዲክቴተር ስካለን ድረስ ወዲ ምን ዲክቴተርሺፕ ችግር የለው ማለት ራሺያ ኢዝ ዲክቴተርሺፕ ቻይና ኢዝ ዲክቴተርሺፕ ይሆነ ቢያንስ ይሆነ መብታቸው ይገፋል ብዙ ነገር አለ አይ ኖ ብዙ ኔጌቲቭ ነገር እንዳለው ዲክቴተርሺፕ ግን ከዚህኛው ማታመልጭም የትኛው ዲሞክራሲ ካገር ነው ሰላም ኖሮ ታይተን መናቅ ወይም በጣም ፌር ሆኖ የሆነ ጥቂት ሀገሮች ዳልባት ስፔሻሊ when it comes to political agenda ምናምን ያላቸው ነገሮች ላይ ሲመጣ they're ruthless ሁሉም ruthless ያው ዲክቴተር የሚያስፈልገው ከዌስተርን ሄሚስፌር ካሉ ጋቨርንመንቶች ጋር ማይስማማ ከሆነ ወደ ዲክቴተር the chinese democratic system chinoch indet no yimertut parlamacho milon neger so understand lamarek fillagot allo way do they research that is there actually democracy in china mircha allo china ust milo am buzo so china ust mircha allo la imestu yeah in china ust mircha allo taywak kamana kamana yimertu gidil it's a one party system exactly no vote haragalle ko one party system is not a dictatorship yarku no party ust migabut sem nemiyotut sewoch timerchallesh gin party ay inkasakas cuz that's አሜሪካ ውስጥ ደግሞ ሁለት ሆኖ እየተቀያየረ ነው ብለ ይፎክራል። ሱምር ነው it's the same thing. No nowhere else. አይ ኢሉዥን ነው አንተ እንደዚህ። አዎ ቤኖቨለንት የሆነ ዲክቴተር ይኖረን ነው ይባላል። መልካም የሚያስብ ዲክቴተር ይኖረን እንጂ አጣም አገልቷን ለማቅናት የሚያስብ እናም ብሎ ሌላ ቀን እናወራበት ኢንቶፒክ። የባል ቀን አይደለም። የባል ቀን ነው ያለ። ይመለከታቸውን አካላት ጠርተን ነው አይደል? ዌል እንኳን አደረሳችሁ በድጋሚ። እና ወረቀት እና ስክሪፕት ያዙ ተብለን እስካሁን አልሳልንም እንደ ቲቪ እንትን እስካሁን አልሳ ከማስተዋቂያ በኋላ ተመለ እንጀምር ምንድነው ግን እናረገው ስዕል ነው ምን ስለው የምርሽ ነው አዎ አይደለም አም ዘ ወርስት ግን ስዕል ላይ አረ በስማ ምን አም ዘ ወርስት አዎ ስፔሻሊ ዋት ሶ ሂ ምን ዋት ዶክት በቀጣ ምን አጠስቻለሁ ሎሪውን ቀጥረን አንዴ ያ ነገር ትዝብል የባል ስልና ምስትሩን ነገር ትዝብል እንት ነው ሂካ ፕላኒንግ ጋር ሪሌት የሚያደርግ ጌም ነው ሶ አንድ እንደገና ወደ ኋላ ለመልሳችሁና ወደ ፕላኒንግ ሶ ፕላንስ እናረጋ ብዙ ጊዜ ይሄ እንትን የማይልበት እንዳልከው ይሄ ኮሌክቲቭሊ እንደ ሶሳይቲ ነው ፕላን እናረጋውና ኢንዲቪዥዋሊ ራሳችንን ፐርፐዝ ምናምን ፈልጋን ላይክ ምንም አቺቭ ማድረግ የምንፈልገው ነገር ወይም እንዲኖር የምንፈልገው ላይፍ ወይም ሆን የምንፈልገው የራሳችንን ፊገር አውት ለማድረግ በቀላሉ የሚያገዘው ስታት ላይክ ላይክ ቶታሊ ዲፔንድ የምናረግበት ነገር ሳይሆን ግን ስንት ፊክ ይሰጣል ላይክ ወደ ራስ እንትን ሶ የእንትኖች ነው የጃፓኖች ጌም ነው ያ እንደዚህ ነገር ነው ሶ ኢትስ ሳምቲንግ ሲምፕል እሺ
እሺ ሶ አይናችሁን ጨፍኑላችሁ ነበር ተውት ኦኬ ምን ጀመረው አው ብሩክ ጨፍን አው ጨፍን ጨፍኑ የምርሽን አው ታውት እሺ ሶ እስከ የሚጀምረው ምንድነው ትልቅ የሆነ በረሃ በረሃ ውስጥ ናችሁ አስቡት አው በረሃ ውስጥ ነው ሶ በረሃው ውስጥ ላይ እንትን ይታያል ኪዩብ ይታያል ይታያችኋል ኪዩብ ሳይዙ ምን ያክል ነው ምን ያህል ነው ምን አይነት ኪዩብ እኮ እሱን ሁሉ እንትን አንተ መጀመሪያ ከሳይዙን ጀምር ኦኬ አዩ አክሲም እኔ ያ ሁለታችሁ ነው ገልጪ ነው ጽፉ አው ያ ለካያስ ሳሎ ነው ጻፉ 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 ሳይዙ ምን ያህል ነው ላርጅ ነው ስሞል ነው ሚዲየም ነው ለክላብራው ኪዩብ ወይስ ከዛ በኋላ ምን አይነት ነው ላይክ ኦን ግራውንድ ነው ያለው ወይስ ፍሎት ያረጋ ነው እሺ ከምን እንደ ተሰራው ካለሩስ ምን አይነት ነው ዴም I don't know how to explain it. It's okay like እንትን ታብራራውለ ከምን አይነት ምንድን ነው ያልሽው? ካለር ካለሩ ምን አይነት ነው? አንተ ትሱፍ በጣም ነው የሚያስጠላው አትቀርጽ። ከዛ ከጎን እንትን ደሞ አለ መሰላል አለ መሰላሉ የት ጋር ነው ያለው? ቆይ መጀመሪያ ንገሪና ወይ ዘ ሆል እንትን በደንብ ኢማጅን እንድናረገው። ኢማጅ አርገው በቃ ይሄን ነው መሰጠ። እሺ መሰለ እዛ እንትን ላይ ነው ያለው ዴዘርት ላይ ነው ያለው ኪዩብ አለ። የኪዩብ ሼፕ ምን አይነት ነው? አሚን ሼፕ አልኩኝ ሳይዝ ካለሩ ማቴሪያሉ ከምን እንደ ተሰራው ከዛ ከጎኑ ደሞ መሰላል ደሞ አለ። ሶ መሰላሉ እንደገና ሳይዙ ላርጅ ነው ሚዲየም ነው ስሞል ነው ፖዚሽኑ ምን አይነት ፖዚሽን ላይ ነው ያለ? ማቴሪያሉ አዲስ ነው ወይስ አሮጌ ነው ኮንዲሽኑ? መሰላሉ የመጣልን ጻፍ መጀመሪያ መጀመሪያ የመጣልን ከዛሙ ፈረስ አለ። ሳይዙ ምን አይነት ነው? ካለሩ ታስሮ ነው ያለ ወይስ ተለቆ ነው ያለ? ምን አይነት እንትን ላይ ነው ያለው? አበባ ደሞ አለ። ብዙ ነው ትንሽ ነው አበባዎቹ? ለኪ ተለያየ ካለር ነው ወይስ ተመሳሳይ ነው እንትና ያለው? እየጠወለጉ ያሉ ናቸው ወይስ እያበበ ያለ ገና? ምን አይነት ኮንዲሽን ላይ ያለ አበባው? ምንድን ነበር ያበባው እንትን ጥያቄ? እስቲ እንደገና አበባው ምን ላይ ነው ያለው? ብለክ ትንሽ ነው ወይስ ብዙ ነው? ተመሳሳይ አበባዎች ናቸው ወይስ የተለያዩ አበባዎች? ኮንዲሽኑ ደሞ ላይክ እንትን ያረጋ ነው ብሉም ያረጋ ነው ወይስ ገና? እሺ ጨርስክ? አይቲንክ ቀለሙ ምን አይነት ነው ይላል? አይ ቀለም ይለው ኦኬ። እሺ ተመሳሳይ እንት ነው ይሳል? ሶ ኪዩብ ሳይዙም ስንት ነው አላችሁ? ምን አይነት ነው አላችሁ? በጣም ትልቅ። በጣም ትልቅ። በጣም ትልቅ። ኦኬ ሶ ዲስ ሚንስ ስትሮንግ የሆነ ሰልፍ ሴንስ እና ላይክ ኮንፊደንስ አላችሁ ማለት ነው? ኦ እና ሳምታይምስ ኢጎ እንት ሊኖርባል ይበዛባችሁ? ኢጎ ይበዛብን ይችላል? ያ ሳምታይምስ ያ ዳስ ማይ ቱ ሶ ፖዚሽንስ it's floating floating so unstable ወይ ማንሰርተን የሆኑ እንትና ያላችሁ ማለት ነው?
ፊሊንግ አላችሁ አንስቴብል የመሆን አንሰርተን የመሆን በጉዳዮች ላይ በነገሮች ላይ ማቴሪያሉ ምንድነው አላችሁ? ይህ ከወንዝ ውስጥ የሚወጣው ጥቁሩ ድንጋይ አለ? ያ ጥቁሩ ድንጋይ ነው። ኢትስ ዘ ሆል ቲንግ ኢትስ ኤ ብላክ ቦክስ ወይ ኢዝ ግሎም ያደርገ እንትን ምን የላይት እንትን ሶ ያንተ ይሄ ፍራጃይል እና ሴንሲቲቭ የሆነ እንትን ነው ያለህ ማለት ነው። ምን አውትሉክ ነው ያለህ ቱ ቲንግስ ያ ምንድን ነው ያልከኝ? ጥቁር ቦክስ ግን ሻይን ያደርጋል። ደግሞ ለገር የለም ግን ጥቁሩ ነው እንዴ ነው ሻይን የሚያደርገው? ያ ምን ነው እንዲያልኩ ወይ ኮንስ ውስጥ የሚያጣኝ ከት ጥቁር እና ሻይን ያደርጋል። ያንተ ደግሞ ስትሮንግ እና እንትን የሆነ ጠንካራ የሆነ አውትሉክ የለም ነው የሚለው። የለም ነው ግን ቅርብ የሆነ ይሄኛውን ካለርስ ሳይኖች ራሱ ግን የለም ማለት ኬት እያየ ነው ነው ጌም ውስጥ ያለው እንትን ካለርስ ግሪን ምንም ነው ካለር ካለር ብዬ ነበር የኪዩቡ ጥቁር አይደል እንዴ ዲንጌ? ኦ አም ሳይ ጥቁር ሶ አንተ እንትን አለክ ሪዘርቭድ የሆነ ቪው አለ ሜቢ ያ ኦፕቲሚስቲክ እና አውት ጎይንግ green yeah. outgoing me yeah. wow sure i'll take interested መሰላልስ በጣም ትልቅ በጣም ትልቅ የአጠና መሰላል ከመሪቱ ላይ ወደ እንትን ወደ ኪው የተደገፈ እንስ ተደገፈታል ወይስ ብቻው ነው? አይደለም በጣም ትልቅ መሰላል መሪት ላይ ተኝቷል። ከእንጨት ነው የተሰራው። ኖርማል ኮንዲሽን ላይ ነው። አዲስ ነው አጠናው ራሱ ነው። አይ የኔ ኖርማል ኮንዲሽን ላይክ አጠናው አዲስ አንተ 2 3 የፈጋ መሰላሉ ብለ አስብ። እኔ ግን መሪል ላይ ተኝቷል። ዞ እንት ላርጅ ነው ያልከኝ? ያው ረጅም ነው ከጫጭናችሁ አጠና አንጨት ያው ሶ እንት ጎሎች ሞዴሬት እና አቺቨብል የሆኑ ጎሎች ነው ያሉ። ያኔ አይ ዶንት ቲንክ አይ ካን ኢቭን ፒክ አፕ ዘ ላድ እንት አይደለ አንተ ደግሞ ሃይ አምቢሺየስ እና ፎከስድ ኦን አቺቪንግ ዩር ጎልስ ዩ ዋን ካይነት ሰው ነው። ኦኬ ሚሽን አውል ቴክ ኢት ያ መሪት ላይ ነው ማለት ነው። ጎል እዚ ጋር ምን ይላል? ጎሎች ከፐርሰናል አይደንቲቲ ወይም ደግሞ ከሰልፍ ቪው ለየት ያሉ ነገሮች ሊሆን ይችላሉ። አንተ እንደ ፐርሰናል አይደንቲቲ እና ጎሎች የተለያዩ ነገሮች ናቸው ይላል። ያንተ ደግሞ ከሰልፍ ኢሜጅህ ጋር ጎሎችህ ላይ ከተቀራረቡ ናቸው ያንተኑ መደገፉ ማለት ነው። እና ኦልሶ ሰዎች ዲፔንድ ያረጉብሃል። አንተ ግን ያን ያል ሰው ላይ ዲፔንድ አታረግም። ያሳዝናል። አንተ ደግሞ ሲጀምር ታቀርብም ማለት ነው ሰው አረ በዲፔንደብሊቲ ማለት ነው። ለክ ርቀትህን ጠብቀህ ነው እንትን ርቀትህን ጠብቀህ ነው እንትን የምታረገው ማለት ነው። ሪሌሽንሺፕ ሜንቴን የምታረገው ሰው ሁለታችሁም ከእንትን ያላችሁ ከእንጨት ነው ያላችሁ ትራዲሽናል ቫልዩ አላችሁ ማለት ነው። ዳሊስ ትሩ ያ አንድ ትክክል አገኘ ማለት ነው። ሶ እንትኑስ ፈረሱ በጣም ማግኒፊሰንት የሆነ ፈረስ ቺል ያረገ ነው እንደዚህ ነው ፈረሶች እንትን ያረጉ ዳንስ ሲያረጉ እንደዛ ያረገ ነው። እና ጥቁር ነው። ኦኬ ጥቁር ነው። እሺ አንተስ? ብራውን ላርጅ ቬሪ ማስኩላር ፈረስ ነው ታይ ይገኝ ነው። ኖርማል ፈረስ ነው። ኖርማል ፈረስ ነው። የታካባቢ ነው ያለው ካውን ሜዳ ላይ ቁጭ ብሏል። ለወር የጋጠ ኖር ሰንቲክ ባንደ በረሃ ውስጥ ነው ያለው። በረሃ ውስጥ ዴዘርት ነው። ዴዘርት ነው። ጀስት ቺሊንግ አራውንድ። ኦኬ ሶ ጋንተ አበባ አላላችሁም እንዴ? ጃፓኖችን ኳስቲን አታርጋቸው። እሺ እሱ እንትን የፈረሱ ትልቅ መሆን ሪሌሽንሺፕ አር ኢምፖርታንት ኤንድ ዘን ስትሮንግ የሆነ ኮኔክሽን ሲክ ታረጋለህ ማለት ነው። ሴም ጉስቲ ማለት ሶ ካለሩ ምንደበር ያልከኝ ጥቁር ነው አይደለ? ሞር ኮምፕሌክስ እና ቻሌንጂንግ የሆኑ እንትኖች አሉ ማለት ነው። ሪሌሽንሺፕ ቪዎች አሉ ኮምፕሌክስ የሆኑ። ኦኬ ያንተ ብራውን ብራውን ያ ፖዚቲቭ እና ዳይናሚክ ሪሌሽንሺፖች እንትን ቪዎች አሉ። መልካም ሶ ሁለታችሁም ላይክ ፍሪሊ ወክ ያረጋ ነበር። በጣም ቺል ያረጋ ቢዩ ይጻፍኩ። ፍሪደም እና ኢንዲፔንደንስ እና ሪሌሽንሺፕ ውስጥ ቫልዩ ታረጋላችሁ ማለት ነው። በጣም ኦኬ ሶ ወደ አበቦች ነው እንሂድና ብዛታቸው ትንሽ ናቸው ወይስ ብዙ ናቸው? እንደዚህ የሚያዝ አበባ እንደዚህ የሚያዝ ናቸው። እሺ አንተስ? አንድ ትልቅ አደረው። ኦኬ እንደዚህ ሊያዝ ይችላል ወይስ ሜቢ ስፔክን ሙሉ ላይክ ፔታሉ ብቻ ነው የሆነ ቅጠሎቹ ና አበባዎች ተልቁ። ኦኬ ሶ በኢሞሽናችሁ ሪዘርቭድ ናችሁ ማለት ነው። ኢሞሽናሊ ሪዘርቭድ የሆኑ ሰዎች ናችሁ ማለት ነው። ማለት
እንዴ ማለት ነው ሙሽን ይዘክ እዲስ ነው የተለየው ማለት ነው አይ አንድ ሃንድ ፉል ኦፍ ፍላወር ነው ያለው አንድ ፉል ኦፍ ነው ባባው በዛት ነው ከቡኬት አንድ ቅፍና ዴዚ ነው ባባው ዴዚ አሮ ኢትስ ኤ ዋይት ቲንግ ዊ እንደዚህ አይነት ሆኖ ነጩ አላ ሶ ተመሳሳይ አንድ ሁለታችሁም ተመሳሳይ አበቦች ናችሁ አላ አይደል አዲ አበቦች ያ ላይክ ተመሳሳይ ካለር ነው ግን ብዙ አዲ አበቦች አሉ አዎ ዘ ሴም ካለር ወዲ ሚ It's just አንዱ አዲ አበባ እንዲህ እንደዚህ እንደዚህ ሚሳለው አላ ስምን ቁጥር ያለው ክብ ያለው እነሱ ትልቅ ነው በቃ ኦኬ አንድ አበባ ብቻ ነው አንድ አበባ ልክ እንደ እንትና ሰው ይሄ የሱፍ አበባ አላ ልክ ብቻ ነው በጣም ትልቅ ሆኖ ነው አዎ የሱፍ አበባ ግን አዲ አበባ ነው ኦኬ ሹር አዲ አበባ ከኋላ እንዳለው አይነት ማለት ነው ይሄ የሱፍ አበባ ማለት ነው ይሄ ምን እንደሆነ ኦኬ ሶ ይሄ ማለት ኢሞሽናችሁ ኮንሲስተንት እና ፎከስድ የሆኑ ኢሞሽኖች ናቸው ያሏችሁ ማለት ነው። ይሄ እንደዚህ እንደዚህ የሚወጣና የሚወርድ ነገር ያላችሁ ማለት ነው። እንደዚህ ያ ሶ ኮንሲስተንት እና ፎከስድ የሆኑ ሶ ላይክ ብሉም ያረጉ ነው ወይስ ምን ላይ ነው ያሉት አበቦች? በጣም ብሉም ያረጋ ነው ሶ ፖዚቲቭ ኢሞሽናል ስቴት ላይ ነው ያላችሁ ማለት ነው። አይ ዶንት ቲንክ ብሩክ ኢዝ ባት ያ እንዴ ምን አረኩ ነው እንዴ ባላይ መቸኝም አላልኩ አው ያ አላልክ ማለት አላልኩ ደው ተረፈኒ ዳውን ደሙ ተደውሎ ከቤት ደሙ አንተ እንደ እግረዚ እንዳይደ ወይ እና ሊሉኝ ይችላል ደው ፎር ሚ ኦነስቲ ኢን ባለ ብዙ አይደለም ስታን ላይክ እና እየሰራችሁ ነው ታሳልፉት ኦር ናት ኦር አይ ካን ስፔንድ ዘ ባል ዊዝ ሂም አው ድራዘር አላ ጂ ማርክ ነው ፐርፐዙ ግን አይ ዶንት ሲ ኢት አዝ ላይፍ ቼንጂንግ ኢቨንት በቃ ወን ባል ነው ምናምን ተብሎ ወን ከዛ ይልቅ ሌሎች ፋሚሊ ጋዘሪንጎች ምናምን እኮ አሉ እንዲ ማህበረሰብ ሚካኤል ጣላ ምናምን ተብሎ ማህበር ወጣ ተብሎ ሲዳውን ደስ ይለኛል ማህበር ኢዝ ማች ሞር ፋን ደን ማህበር ውስጥ አለህበት ያለህበት ማህበር አለ እኔ ባልኖርም ቤተሰቦች አሉ ኦኬ ሶ ትሄዳለህ አዎ ያ ጣሎ ኢንፍሉዌንስ ያረጋል ማለት ነው አይ ዳንቺ ወልጭ ታሉና ምንድን ነው እንዴ በማን አንቺ ግን እኔ ማወቅ የምፈልገው መጀመሪያ የጻፍሽው ነው ናት አፍተር ዩ ካነበብኩት በኋላ ሳይሆን ነው ያኔ ብዙ ፖዚቲቭ የሆነ ነገር ይሉ ቀጣይ ደግሞ ፓልማችን እናስነብባለን ቡና እንትን እናሳያለን ቀጣይ ደግሞ ታል ቅድም የጠጣንበት አስትሮሎጂስት ነው አስትሮሎጂ ዋስ ዋን ኦፍ ዶስ እንደነበረ አይደለም ደ እዚህ አስትሮሎጂ ሆሮስኮፕ ሆሮስኮፕ የሚያጠኑ ሰዎች ኢትስ አይዘር አስትሮሎጂ አስትሮሎጂ ነው አይቲ ጋር አስትሮኖሚ ኢዝ ዘ ሳይንስ በቃ እነሱ እናመጣና ደሞ ጨረቃን ፀሐይን ፕላኔትን ምናምን ምናምን እናስተናትናለን እንደነና ኢትስ አ ቬሪ ፋሲኔቲንግ ቶፒክ ኦነስሊ በጣም Yeah. I really want to talk about it. Yeah, and if you want to talk about it, comment on it. Yeah. Yeah, we'd love to talk to you. So, again, this point is to know, it's just to know that whether or not you're going to make a goal, collectively, you're going to make a goal. At least, I mean, this is not 100% accurate. You're going to make a goal. Yeah, it's 100% accurate. I mean, 100% accurate. I mean, you're going to make a goal. Honestly, yes. And you're going to make a goal. Yes, you're going to make a goal. So, again, it's... just subconsciously mitasbon neger lama enten lamareg reflect lamareg no so yeah momentu le yallesh personality you know enten lamareg change now nege demo the same question betetek may be different yihonal yeah again the purpose is individual focused yihonu goaloch allo alale yanta menger dani endemay sarao hulu badiso amet hulachinum yirasachinum menger it's okay to be different yeah gdeta hulachinum badiso amet mezaf man bemejemer yellebnim it would be nice miyagizen kohona there are times ka'akshin befit hasabuchachin mastakakel yallebet and there are times demo hasab lay focus anareg actionach lay berem focus argen just day to day action enten beza melku mennorbet so it's just to enten la malet yan all right yes yanchin ansam yanchin ansam yani enten emelo neger is ehi cube nech neberna kemarble ne yeteserra na yeqlete yihidal so melsun atawlet izi ust yella ከማርብል ተሰርቶ ግን ይቀልጣል አበቦቹ ደግሞ ላይ ነው ያሉት እልሳኪ አጥር አበባ መስሎ ሪስፖንድ ማድረግ አቆመ ኮምፒውተር አቆመ ከዛ በኋላ ማለት ነው ይላል ለዚህ መልስ ይል እሱ ለዛ ነው ናት እየጻፍሽ ነበር አዎ ያዩ ነበር would have been nice ፎቶ አነሳው ለይ እናንተ ፎቶ አነሳው ፎቶችን ዲን ነው አረ ይሄ ለኔ የተጻፈ ነው እሺ ባዲሶ አመት ከጉጉት ምን እንጠብቀ?
more episodes, I guess. And now we shall see. That's all we can say. Because a lot of time, ለሰው ፓብሊክ ባይወጣ ምንኛ ፕላን አድርገናቸው ያልተሳኩ ሞራል ሰባሪ ነገሮች በጣም በጣም ብዙ ነገሮች አሉና yeah let's hope for the best. ዘላ በስተመጨረሻ ደግሞ አንድ ጥያቄ ኦኬ በዚህ አመት የመጨረሻ አሚን በጣም ያንተ ኢንትረስቲንግ ጋስት ማን ነው ለብሩክም ለዳግም damn ቦምብ የሆነ ጥያቄ ማለት ነው let's go through the list ማየት ይችላል አላ yeah sure ቼክን ቡክ ነው ቶፕ ኦፍ ዩ ሄድ የሚመጣልህ ሰው የለም? አህ ማን መጣመት እንደሆነ አንተ በጣም ብዙ ገስት እኮ ነው at this point. Damn. Like መስከረም last year ራ so we were not even in the same safari. Yeah. Imagine. እና ለሄድም የለም. ያንቺ ፌቨሪት ገስት ማን ነው? By the way ባለፈው I saw your መጀመሪያ ለጉጉት ኤላክሽን ቴክስት አይቺ? የትኛው? ቆይኝ ኦፖርቹኒቲ እንደነደራል? ፍሬም አርጌ ተጥሻሉ ይሆነቀ እሺ ቲንክ ግን የበለጠ ቆየ እንትኑን እና ያለን ሳረሰው እስቲ የነገርከና ያያያሉን ዲስ ኢየር በጣም በጣም ቆየ አንድ አንድ አመት ወደ አላሪ ይላል ስንት ኤፒሶድ ነው ይሰራኑ 50 ምናምን ነው አይ ቲንክ ዊ ሚስ እ 50 ይላል አይ ቲንክ መጀመሪያው ከጃኒ ጋር የተደረገው ነው መሰለኝ እዚህ አመት ማይ ቢ ያ ሸጋ ይምራ እንትን ማይክ ዘ ቴኳንዶ ጋይ ቢትኮይን ጌታ ዋለልኝ ከከናን ጋር ዳታ ሴንተር አማካሪ አሮን ከሚል ተስማንተ ውድ ታፍ ነው በጣም ታፍ ኮምፒውተርስ ነው ያሉት በጣም ብዙ ሄቪ ቤቶች ነው ያሉት ኮምፒውተር የሚያረጉት አንተ ጭንቅላቱት ነው just ቁዚጋ ቁጥሩ ይናገራል ቁጥሩ ማን ይናገራል ይናገራል ነሙ አረ የሱ ወይም ኢትዮጵያ ስንስል የሚሰራው ልጅ ኡ ያ ዳስ ማይ ፌቨሪት ኤፒሶድ አሁን ታለቀው ወሰን ከሁለቱ አንዱ ነው ለሱ ብሩክ አንተስ አብስራት ም ሶሪ ብስራትና ነሙ ለኔ ሁለቱ ናቸው ታፕ ናች ኮንተንቶች ታዚን ዶም የነሙ በጣም ከሪሌቲቭ ቱ ብስራት ስለታየ የብስራትን ቪዲዮ ብታዩት ደግሞ በጣም የቱ ጋር ነው ሃው ዱ ዩ ሶ አሞ ማይ ፎን እና የኢትዮጵያ ሰንስል ኮሚክ ቡክስ ኢታን ኮሚክስ ሚላል ታና ታትስ አሜዚንግ ታምኒ ሩ መቀየር አለበት ሌላም እዚ ኮሚክ ቡክ የምትሰሩ ሰዎች ካላችሁ ሂስትሪ ላይ ምናምን የምትሰሩ ሰዎች ካላችሁ you want to know your perspectives in a lot of things na yesun perspectives betam desilu neber yesu ya desilu betam neger mun perspectives na to know a lot of things he was excited that's why I, like he, energy was like you know this perspective ya regalna it's kind of nice kapaj na chim recho ya ametu mirt episode ለኔ አዝሉንገስ ዘ ቪዲዮስ ዱንግ ዌል ወደዋል ችግር የለብኝ ኮንተንት እንትብትሆን አያር ነው አዝሉንገስ ዱንግ አክቹሊ አልታየማ የእንትና የብስራት የብስራት አይ ብስራት አልታየ ኢትስ ኢትስ ቬሪ ሄርት ብሬኪንግ ሁለት የብስራት አልታየ anyway እናንተም እስቲ ፌቨሪት ኤፒሶዳችሁ ነው የሕግ አማካሪው ራሱ ይወዝ አን አይ ኦፕኒንግ ኤፒሶድ እሱ ደስ ይመበራ ነው ናው ናው ያ አን አይ ኦፕኒንግ ኤፒሶድ እሱ ራሱ ያ ኢኮኖሚስቱም ደስ ይል ነበር ኢኮኖሚስቱ ሞር ኦፍ ላይክ ኢንፎርማቲቭ ኢትስ ናት ሳምቲንግ ቱ ኢንጆይ አንድ ዘይ ነገሮች መደገም መደጋገም አለባችሁ ከማን አስፈልጊ ነው ምን ክሊር አፕ ማድረግ እንደዚህ አይደል ያ ብዙ ክሊራፕ መደረግ ያለባቸው ነገሮች አሉ። ከእያንዳንዱ ሰው ፐርስፔክቲቭ ከእያንዳንዱ ኢንዱስትሪ ውስጥ እንዳለ ሰው ፐርስፔክቲቭ ስለሚለያይ በየኢንዱስትሪ ይለያያል። ከእያንዳንዱ ኢንዱስትሪ የመርካቶ ነጋዴ ደግሞ ብናከ እና ደግሞ እንትን ብናከ ሞልቷል በጣም ፈቃደኛ እኮ ምታቆሷል እኮ ያው መቶ በጣም እና ደግሞ ሌላ ምን ያሰፈልግ ትራይ አን ሊሆነ ሰው ሞክራለን አል ጊቭ ዩ ኮንታክታቸውን ግን ካልሆነ አልሆነም ወደ ቢንፋን አግሪካልቸር ውስጥ የሚሰራ ሰው ኢንፎርማቲቭ አግሪካልቸር ውስጥ የሚሰራ ሰው ቢገኝ
በምን ሌቭል ነው? በምን ሌቭል? ኢን ኤቭሪ እንትን ሌቭል አለ። ትልቅ እርሻ አለው የሚያቀርብ ምናምን። በረከት እናምጣት። ሁ? በረከት ገበሬው። ኦ በረከት ገበሬው። That would be nice. I want to have a conversation. Not controversy. Not controversy. Get let's suffer. Why not? Yeah, why not? So much less thing. No, we can talk about your attachment and interest. Yeah, it's mine. Bezrat. Oh, okay. Oh, Bezrat ashenefe? For me? Bezrat ashenefe. I have happy thoughts. Episode one has to. Oh. I have a good vibe feelings, Ali. Yeah, exactly. And she opposite guest number the last guest because I'm thinking what do you mean on andingo meratona kale yallon tatach yallon demo nimret you know yeni ko syalke syalke negrachu allo bitmezegbu noro syalke syalke wedio ani brukin melisletalo no anyway yermela al melishim yeman ani hullum arif sige serras kono des chigre yilbin ani hullum yimechin viewachu sent si dersa no balut so unis kas desa so des chigre yilbin obviously. እሺ ግን የጠበቀው ደስ ይል ነበር? የሳይኮሎጂስቶም ደስ ይል ነበር? ያ it was very insightful እንት ነበር? አው የዮናስ መሆን አሪፍ ነበር። በስነ ስርዓት አሪፍ ወሬ ያወራንበት ነበር። ዮናስ ሞ የህይወት ቢሻው ቱንት ላይ ነበር ትራንዚሽን ያደረገበት ነው። አሪፍ እንትኖች ህይወት ቢሻው የህይወት ቢሻው አሪፍ ነው። ግን የነበርንበት ትራንዚሽናል ፌዝ አይ ሃቭ አ ባድ አታችመንት ቱ ዛት ታይም ላይን ኦኬ ዳትስ ዋይ ሶ አይ ውድንት እዛ አካባቢ ሰሯቸውን ስራዎች ምንም ያልጥሩ ቢሆኑም አይ ውድም ፊል ዩ ኖ ገጣሚውስ ናት አባውት ዘ ጌስትስ ጀስት ግን አንተ የነበረ እንትን ገጣሚውስ ብሮ ማን ገጣሚው ማን ነበረች? ኦ ያ ያ እንት ነው ያስ ገጣሚ የሺ አንሰማ አይደል ገጣሚ ነው ይፍቱ ስራ አራ ደራሲ ነች ገጣሚ ነች ደራሲ ነች ወ አው ሶስት ነው ራስዎት ሶ ያ ዳግማዊስ በጣም ነው የሚያስደግ ዳግማዊ በኃይሉ በድሉ አምሳ አይ ቲንክ ኢትስ አወር ሎንገስት ኤፒሶድ አይደል ዳግማዊ ዘ ዊነር ዋን ዘ ዊነር ዘ ሎንገስት ኤፒሶድ አይደል እሱ ነው ራስዎ በጣም ኢት ሃዝ አ ሎት ኦፍ ፐርስፔክቲቭስ ኤንድ አ ሎት ኦፍ ቲንግስ ነው ያ ስካውንደርስ ቢታይ ቪዲዮ እሱ ነው በጣም እንትን አለው ያ ታያሰብ ይሶሳ ከመናውን እኮ ነው በጣም ብዙ ነገር ነው ያወራው። እንዶም አላልቀ ብሎ ነው በቃ ካሜራ ዘግቶ በሽቶ ነው ያለባካችሁ እንዴት ተብሎ ነው ያው መከተ ዘፈን ይፈርጡ ያ ደስ ይል ነበር። ግን we can only pick one ስለዚህ አሁን ስማት አስተርኝ ትብለሽ የብስራቱን አይደል አሸነፈ የብስራት አሸነፈ በሁለት ፉትና አንድ ድምጽ ታቀው አልፎ ታላልቀ አሪፍ ነበር እኮ ደስ ይላል። ለሷንዱ ፐርፎርማንስ ላላደረገ አርሊስት ፌቨራይት ነው ፕሮባብሊ አን የነበርን በሴቲንግ ያኔ ሀል ደስ ስለማይል ነበር ያ ያ ለዛ አይ ጉጉት ኔቨር ኬርድ አባውት ዘ ሴቲንግ ኢየስ አይ ጉድ ሳድሊ አይደል አው አው ኤኒዌ እሺ ዳ ዋዝ አ ጉድ ኳስቸን ነት ሜክ ሚ ሉክ ባክ ኢንቱ ዘ ኢየር ሰርፕራይዝ ያደረጋችሁ ጌስትስ ማን ነው ላይክ አና ኤክስፔክት ሰም ታረጉት ኮንቨርሴሽን ሌቭል ነበር አይ ዋዝ ላይክ ሃ ዳስ ዲፈረንት ያ ሰው አይ ጌስ ያ እንትና የኢንተሪየር ዲዛይነሩ ዘበናይ አይ ዋዝ ጋና ሲ ሴም ቲንግ አይ ዋዝ ጋና ቲንግ ሰሰነ ዩታሊዩ ላሲ ያ ዘበናይ ሺ ኢዝ ዲፍረንት ሺ ዋዝ ጀስት ዲፍረንት ሺ ዋዝ ክላሲ ኢን ዋዝ ኤቭሪቲንግ አ ዲፍረንት ብሪድ ኦፍ ኢትዮጵያ ናቸው አይው በቃ ክላስ ምን እንደሆነ ኢን ፐርሰን አይው አንድ ለጥነት ዘ ዌይ ሺ ሆልድ ሄርሰልፍ ያ ማይ ጋድ ካም ማግኒፊሰንት እንደ ስፋኑ ምን ፈልጎ ሳድክ ታንክ it's amazing yeah anyway yentna gin betam ne yasdenegget ye yiftu sira are ah i wasn't expecting that now I had life path ah yeterranat linawrat yeterranat part was sile mezaf shiyachoch ni tekasatam yigadil endemiyaregu menamni no sun dagm number mejemari yagenyat arad እና አስመጣ ያወራችን ነገር እዛ ቀስ በቀስ እየተወራ ይተወራ ኮምፕሊትሊ ዲፈረንት ያ ታው ዊዝ ማይ ሰርፕራይዝ አረስተናው ወደ ታች ገብቶ እሱ ነገር ኡ በስማ ተዚህ ለሃል ከታምራት አበራ ጋር የተደረገ ቆይታ ሚል ቪዲዮ የፋይናንሰሩ ምናምን ሁለት ጊዜ ቀረጸ አተሱ ቪዲዮ ራሱ ነው ሌላ መደገም ማይክሮ ፋይናንስ እንደገና መሰራት አለበት ሌላ ቪዲዮ ለዚህ ላይ ማይክሮ ፋይናንሲንግ ስዊ ኤፒሶድ ባይ ዘ ዌይ ሁለት ነው ተቀረጸ የመጀመሪያ ላይ ሲቀረጽ it was more of about ስለ እንትኑ ስለ driving ስለ ስታርታፓቹ ነበር basically ሁለተኛው ላይ ደግሞ
በቃ መጀመሪያ ስለአወራሁት ምናም ብሎ መሰለኝ እሱ አይ እኛ ጋም this is what I mean you know አሁን ጋስት ሲመጣ ምናምን ብዙ ጊዜ እነ ዲፕ ዳይቭ ወነ ሪሰርች አላሳላች ላሉ ቶፒኮቹን ጫፍጫፎቹን እጂ ነው የምመጣው I want you to present it the way you think you want to present it ደረጋለበት ብለ ያ እና ከዛ ግን እዛ ካወራን በኋላ እዚህ ተመልሶ ሲመጣ አብዛኞቹ ነገሮች አቃጫቸዋለሁ እና ለከ መልሼ አልጠይቃቸው አባ ኮንቨርሴሽኑን ምንኛ ወደዛ ሊድ ያደረግነው አልነበረም ከዛ ሰከንድ ታይም ላይ ሲመጣ ኦሬዲ በዛ በነበረን ኢንፎርሜሽን ላይ ተመስርተን ነበረ ኮንቨርሴሽኑን ያካሄድነውና it looks you know ከሌላው ከመጀመሪያ ከነበረው ቪዲዮ ይሄኛው ትንሽ ሞር ዲቴይልድ ነው ላይክ ስለ ፋይናንስ እንዴት እንደሚደረግ ስለ ማይክሮ ፋይናንሲንግ አመሰራለት ምናምን ላይክ እንዴት ነው ማህበራት የሚሰሩት እንዴት ነው ማህበሩ እነሱ የሚመሰርቱት እና እንደዛ አይነት ነው ያለበረው it's just initial concepts ብቻ ነበር ና ሁለቱም ሳይድ አድቫንቴጅም ዲስአድቫንቴጅም አለው ሞር ዲቴይል ማይ የፈለገ ሰው ይሄኛው ነው የሚረዳው obviously ሁለተኛው ቪዲዮ ይበለጣ ያግዛል ታን የመጀመሪያው ቪዲዮ was more of an introduction of what they're doing overall yeah like in this business አቸው እንደከፈቱም ነው እና ቲቪ ላይ እንዴት እንደተሳተፉ ምናምን ቲቪ የፈጠራው ድድር ላይ ነው አይ ማለትኛው ላይ ደግሞ በግድ ነው ወደዛ ይገባ ነው ኦልሞስት በቃ ስለ ማይክሮ ፋይናንስ ሳናወራ እንዴት እንቷለም እንዴት ካልስ ይያለ ተብሉ ያ አይ ዋዝ አ ፋኒ ኤፒሶድ ቱ ዋች የባህሉም አሪፍ ነበር የባህሉ ግን ኤክስፔክትድ ነው ለመሰለ አብ ሲን ኢዝ አዘር ኢንተርቪውስ ቱ ያ ኢቭን እኛ ጋር ልምጣ ሳይሉላ ስለሱ ኦሬዲ ሆነ ኖ ሃው ስለነበረ ያ ኢዝ አ ፋን ፐርሰን ነው አይ ዋዝንት ሰርፕራይዝድ ኤክስፔክት አድርገው ነበር አው ሰርፕራይዝድ አልሆንኩ ግን ሂ ዋዝ አ ፋን guy yeah that's true and no, I think bazi amet no yejemer no untim minam min eventochin podcast produce marag minam ah bazi amet nebera that's a new thing I think last year yerasachin event mokeren kremt le yakom no bazi amet no man yakom no bazi amet mech yakom yejemer no yakom no yejemeral bitgam bazi amet coming soon yeah በዚህ አጋጣሚ ጉጉት ፖድካስት 40 ሺህ መግባት አለበት ሶ 1-2000 ሰብስክራይበር ይቀርባል 2000 ሰው ይቀርባል 2000 ሰው ነው 2000 ኦልሞስት 2000 የእንትናስ ያ 1200 ሰው ጀሚሎስ ኪሩቤል ተባቡ የሱ ኢንተርቪው ራሱ አሪፍ ነበር አይ ሚን ያነሳን ከመጣንማ በጣም ብዙ ሰው እናነሳለን ያ የከነ ወጣ ብሎ ቢታይ አሪፍ ነበር የሰራናቸው እንትኖች ሪፍሌክቲንግ ባክ ያ አሪፍ ነበሩ በሁሉም ሳይድ ላይክ ዋን ሳይድድ የሆነ ነገር አይደለም ኢን ኤቭሪ ዌይ ሪሌሽንሺፕ ላይ አለ ስለ መጻፍ አለ ስለ ማይክሮ ፋይናንስ ስለ ስታርታፕ ምናምን ሁሉም ቦታ ላይ ያለ ነው እና በዚህ አጋጣሚ እንደዚህ ያደርሳችሁ የምትሰሙ ሰዎች ካላችሁ ባካችሁ ለፕሮሞሽን ብላችሁ ቴክስት አታርጉት በጣም ዲሳፖይንትድ ይሆን ነው እና ለማስተዋወቂያ ብላችሁ አትጥሩ ጉጉት የማስተዋወቂያ ኮንተንት አይሰራም ማለት ይሁን አስተዋውቁልን ብላችሁ ለኢንተርቪው አጥምጡ እና ቶሎፊው ግን you know ብዙ ብላችሁ ሞክሩ ግን እምቢ ስትባሉ እንዳይደብራችሁ because I don't know you know ተባሉ ለማስተዋወቂያ ኮንቨርሴሽን ማድረግ እና actually genuinely interested ሆነ ማድረግ is a different thing very true now we faced this I think በዚህ አመትም a couple of people say and there's a face አድርጋ ሶስቴ ብዙ ሰዎች ናቸው እንደዛ የመጡት ግን የመጡት ሰዎች ፕሮባብሊ አታቂም ፕሮባብሊ አንቺ ምናልባት እንዴት ነው በእኛ በኩል የመጣ ሰው ከሆነ ፕሮባብሊ አታቂ ማን ለማስተዋወቂያ እንደመጣ ግን አይ ዶንት ኖ it's just feel እና ነው that's disappointing anyway the funny thing is በቅርቡ ምን አርገው አለ ምን ኦ I didn't know. Yeah, responsibility, no, it's a different thing. It's Leila, no, it's great, no. Demo, mastokya, no, misarotu, no. Demo. So, it's the episode, no. I'll take a file, no, it's take a file, no. It's just the concept, no, no, it's like, no. Yeah, and the file, no, it's a file, no, it's a file, no, it's a file, no, it's a burden, no, like, I'll tell you, no. ብሩን ስለምንፈልገው እሺ እንላለን ግን ለኦዲየንሱ እስካሁን ማች አመት ከአመት በላይ ሆኖ አልኩት ከተቀበለን እንደዚህ አው ግን ያው we learned the hard way either way እሱን ተምረን ያለፍነው ነገር ያው እንደ ብሩ መጠን እንቢ ማንልበት ኬዝ ሊኖር ይችላል ግን አጣይቁን አው ቴምት አታርጉ ጥሩ አውትካም አይኖር ያ አይ ነው አሽ አንልም after that experience ምንም ሽንን ያ ለማንኛውም never
ይሄን ይመስላል your favorite episode your worst episode worst አይባልም እሺ ምንድነው የሚባለው least favorite አ least favorite episode comment ላይ ጻፉል ምንድነው አይ እንደዛ አይወጣ ማጻፍ least favorite አጭሩ አጻፍ ይቅርባችሁ እሺ just choose your best በዚህ አመት positive ነው ምንድነው positive ነው positive let's go my bad my bad በቃ your favorite episode ንገሩን እና ፖዚቲቭ ነገር ፖዚቲቭ ሪዞሉሽን አዎ ስለ ጉጉት እስቲ ፖዚቲቭ ፖዚቲቭ ነገር ጻፉ ያ ደስ ብሎን እስቲ አመቱን እና እንጀምር ባሉ ነው ያ አክቹሊ ተ ላስት ፊው ዴይስ አክቲቪቲው ጨምሮ ነበር ሶሻል ሚዲያ ላይ እና አንዱ ለቦታ ይቻሉ ሜንሽንስ እንደደረግ ምን ተብለ ከዛ በላል ያው እኔ ስለማልከባ ነው በቃ እሺ ታውቁት ያ በተጨማሪ ሐሳብ አስተያየት ካላችሁ ኮሜንት ሴክሽን ላይ አስቀምጡልኝ መልካም አዲስ አመት ለሁላችንም ለሁላችን የሰላም የፍቅር የጤና የመተሳሰብ የብልጽግና እነሱ እንዳሉት ያርግልን ሌሎች ፓርቲዎችም ጨምሮ ሁሉን የሁሉንም ያርግልን የሁሉንም ያርግልን ፒስ አውት ፒስ አውት መቻቹ